የታመነ የታመኑ መሆናቸው በቃ እሱ ሁሉ ነገር ላኪው ላይ ከታመነ ሁሉም የጠፋው በራሳቸው መታመን ሲጀምሩ እኔ ማለት ሲጀምሩ ለምን ሰው ባለማወቅ አሁንና ያንተ አምላክ እንትና አልቦልን ያንተን የረበጥከው መፍተን ምናምን ጫማህን መፍተን ስመፍተን ወደ ሰውየው ይዞራል ይመጣል። በላኩ ላይ መታመን ስመቲንግ ሰዎችን አለማክበር ምናምን ማለት አይደለም። ዋናው የላከው ወደ ራሳቸው ካዞሩት ግን ሰው ይሆናል እና ጥቅምም ጋር ይመጣል። ልብስ እንዳሰር በቃ እጅ እንድጭንበት ናቻ ልብስ እንዳሰር እንደዚህ ሆነልኝ ነገር የራሳቸው እንደው የዋህነት የሞኝነት እምነት አድማቸው ነው እንጂ እምነት ሆኗል ይሰራል። ልብሳቸውን ነፍቶ ይሰራል። አሁን ችግሩ ምንድነው? ሰውየው እሱ መፈለጉ ነው። የሱ ልብስ ተነክቶ ክብር ወደ እሱ እንዲመጣ መፈለጉ ነው እንጂ እግዚአብሔር እኮ በነ ጳውሎስ ባሰካሄደ ይሰራል በፈለገ ስራ የሚሰራ ግን እግዚአብሔር ሰው ሚሰራ ላኪው ነው ዋናው እንጂ ይሰራል። እግዚአብሔር ይሰራል። አሁን ሻ ምትነቂያ ግን ያንን ነገር ግን ማስቆም አለባቸው። እኔ አይደለሁም የሚለው ነገር ወደ ባለ እንትን ነው ጨርቁን ነክቶ ተፈወሰ። ጨርቁ በራሱ ምንም አመጣ ሰውየው ምንድነው እኮ እግዚአብሔር ሰራ በጨርቁ። ለምሳሌ በጳውሎስ ጨርቅ አትሰራ ሰርፋል። የሰራ ግን ማነው? እግዚአብሔር ነው። ጳውሎስ ስላለ እግዚአብሔር በሬ ሆኖ ካደረገዋል ያደረገው ማነው? እግዚአብሔር ነው። ብዙ ይሰራቻል። ሰዎቹ ግን ያን ነገር መፈለጋቸው ነው ከባሉ ክብር መፈለጋቸው። ዛሬ እኔ ሳትድን አለግርም በቃ ፈውስሃለሁ፣ ዛሬ ቤትህን እሰራለሁ ምናምን የሆነ ፐርሰናል ወደ እኔ ከሆነ በጣም ብዙ አለ። እንደውም በአጠቃላይ እንደሱ ናቸው። በጣም የሚሸመቀቅ ነገር አለ። ዛሬ ቤትሽን ከውጭ ማረግ ይባሉ ስከሆነ ለቅልሻለሁ፣ ይለቅልሃል አይደለም፣ ለቅልሻለሁ፣ እንደዚህ ያረግልሻለሁ፣ እፈውስሻለሁ፣ ዛሬ ሳትድኝ አትወጪም ምናምን በቃ እንግዲህ ነገር በብዛት ምንድነው ከተረዳሁት ምንድን ነው ጸጋ ሁልጊዜ ፐርፌክት ነው። ለመሰጨው ፐርፌክት ስለሆነ እግዚአብሔር ጸጋ ሲሰጥ በራሱ መንገድ ሰዎቹ መስራት ስለሚጠቅም የራሱ ፓተር አለው። አንድ ግሬስ ያለን ለማስኬድ ጳውሎስን ለማድረግ አይኑም ቀፊ ፈረስ ነበረበት። ያ የእግዚአብሔር ፓተር ነው። ምናልባት ጳውሎስ ያንን ሲስተም ባይፓስ ቢያደርገው እዚህ ጋር ላይደርስ ይችላል። ብዙ ጊዜ ኢትዮጵያ ውስጥ ምንድነው ቅባቱ አለ የስ ግን ሰውዬ ቅባቱን የሚሸከምበት ማንነት ለእግዚአብሔር አልተሰጠውም ጊዜ። ስለዚህ እኛ አሁን ምንድነው ጸጋውን ከሰውዬ ካራክተር ጋር አንድ አድርጎ ወደ ጸጋ ወደቀ ጸጋ ከፋል ይባላል። ጸጋው ለዘላለም አይወድቅም፣ አያድግም። ምንም አሁን ለምትሰጩ ፐርፌክት ስለሆነ ማለት ነው። ግን ያን የተሰጠውን ጸጋ የሚያስኬድበት ማንነት ሰውዬ ውስጥ እግዚአብሔር በራሱ መንገድ እንጂ እኔ እግዚአብሔርን በምፈልገው መንገድ ሳይሆን እግዚአብሔር ራሱ በእኔ ውስጥ የሚፈልግ ነው። ለምን ዋጋ ያስከፍላል። ቅባት ራሱ መሸከም ዋጋ ያስከፍላል። ያን ዋጋ ለመክፈል አገልጋዩ ሬዲ ነው ወይ? ለምን ዛሬ ልክ አንድ ነገር መገለጽ ሲባል በማግስቱ ነቢይ ይባላል። ግን ነቢይ ለማስባል ሲጀመር ይህ ሁሉ ነገር ባለቤት እግዚአብሔር ነው። ትንቢቱን ቢሆን ባለቤቱ እግዚአብሔር ነው። ፈውሱን እግዚአብሔር ነው ባለቤቱ። ከኛ ይሆን ካል ያለ ነገር ማድረግ አስችልም ብሎ ኢየሱስ። ከኛ ሆነ ደግሞ አንዳች ነገር የለም ማለት ነው። ሁሉ ከእርሱ ለእርሱ ስለ እርሱ ከሆነ እኛ እዛ ኮሽን ውስጥ ምንም አይደለም። መጠቀሚያ መሳሪያ ዛሬ በአንዳችን ባይሰራ እግዚአብሔር ነገ ሁሌ ሰው አለው። ዲስፖዘብል እንደሆነ ማወቅ አለብን። መተካት እንደምንችል እግዚአብሔር በፈለገው ነው። ካልፈል በእንስሳ መስራት ይችላል። እግዚአብሔር ግን በእንስሳ ሳይሰራ በእኔ ስራ ቤት ስል እግዚአብሔር የራሱ ታይም አለው፣ የራሱ አካሄድ አለው። እኔ ውስጥ የማይፈልገው ነገሮች እኔ ከማቆበላ ይችላል። በራሱ መንገድ በትኖ ሰርቶ ለዛ ለተሰጠው ቅባት ማንነትን እግዚአብሔር መስራት ይፈልጋል።
ግን እኛ ጊዜ ሰጥዋለን ወይ ለእግዚአብሔር? በጻድቅ ፈውሳል በሻዶ ተፈውሷል። ግን እነ ጳውሎስ ማንነታቸው ገብቷቸዋል። እግዚአብሔር ይቱጋ ነው ጳውሎስ ማን ነው የሚለው ለይ ታውቆታል። ስለዚህ የእግዚአብሔር ክብር መቼም ለመንካት ፈቃደኛ አልነበረ ጳውሎስ። ለምን የሉስፈር ውድቀትም እኮ የእግዚአብሔር ክብር ጋር ሲመጣ። ስለዚህ አገልግሎት ማለት ክብር ለእግዚአብሔር ማለት ቀላል ቃል ይመስላል አይደለም? ሰው ዋ ዋ ሲል ክብር ለእግዚአብሔር ማለት ሰውየው ከቻለ ሁለት ማንነቱ ሞቷል ማለት ነው። ምክንያቱም ከየት እንደመጣ ሰው እሱን ያውቃል ማለት ነው። ሶርሱ ግን እኔ ነኝ ማለት ከጀመረ ሰውየው እግዚአብሔር በጸጋ ይጠቀማል ወይስ ይጠቀማል? ያ ማለት ግን ሰውየውን ይጠቅማል ወይም ሰውየው ልክ ነው ማለት አይደለም። ጸጋ ከካራክተር ካራክተር ወሳኝ ነው ለክርስትና። ምክንያቱም እግዚአብሔር ካራክተር ባይፈልግ ኖሮ ሰዎችን ዛሬ ቀብቶ ዛሬ ሰጥቶ መውሰድ ይችላል። ግን የራሱ ፕሮሴስ አለው። እኔ እንደተፈጠረ እግዚአብሔር ይመስገን። ይሄ በጣም የሚገርም ዲስከሽን ነው። እውነትም ውቀትም ከዚህ ነው የሚመጣው። ክፍለ ጊዜያችን የትምህርት ክፍለ ጊዜ ስለሆነ በዚች ላይ ትንሽ ግልጽ የሆነች መልስ ልስጣችሁ እና ልሂድ። ቤተኛውም ዘመን ቤተኛውም ጊዜ ውስጥ የእግዚአብሔር ጸጋ ይሰራል አለ። ጸጋ አሁን የእግዚአብሔር ትኩረቱ ጸጋ ላይ ሳይሆን በሰውየው ካራክተር ላይ ጸጋ እግዚአብሔር ለእንስሳም ሰጥተው አብሮ ሰርቷል። ጨካኝ ለሆነው ቁራም ታዛዥነትን መንፈሳት ጸጋ ሰጥተው ኤልያስን መግበዋል። እግዚአብሔር አንድን ሰው ወይም አንድን ኔሽን ለመጠቀም ሲፈልግ በወደደው መንገድ ይሰራል። እግዚአብሔር ከአልፋ ከኦሜጋ ያልፋል፣ ከአልፋ ያልፋል። በኦሜጋና አልፋ ውስጥ ኦሜጋና አልፋ ውስጥ አናስረውም። እግዚአብሔር ትልቅ እኛም አናውቅ ከአይምሯችን በላይ ነው። እንደዛ ነው እግዚአብሔር የሚረዳው። ግን የእግዚአብሔር ጸጋ ወደ ምድር የፈሰሰው ሰውን ለመጥቀም በሰው ላይ አንድ ነገር መጥተው እንዲሰራ ነው። ይሄን እግዚአብሔር ያደርገው። እንዲህ ከሆነ ቅድም እንዳነሳችሁ የጳውሎስ ጨርቅ ውስተው ሰዎች ይድኑ ነበር ሪል ነው ትክክል። ሐዋርያ ሥራ ምዕራፍ 19ን ማንበብ ይቻላል። በእኛም ዘመን የሰራ ነው። እኛም በጥቅቱ በአይናችን አይተናል። እግዚአብሔር ይሰራል። ግን ትልቁ ነገር አሁን ፎከስ የምናደርገው እሺ፣ የጳውሎስ ጨርቅ ሄደው ሰዎችን ከፈወሰ በኋላ ጳውሎስን አማልክት ናቸው ብሎ ሊሰግዱ በመጡ ጊዜ ስግደቱን ተቀበለ? እዛ ጋ ነው ጨዋታው። በርናባስና ጳውሎስ ወደ አቴና ሄዱ። በጣም ድንቅና ምልክት በእጃቸው ሆነ። ከድንቅ ምልክት የተነሳ እነዚህ አማልክት ሰው መስሎ መጣ ነው ያሉ። አበባ ጉንጉን ይዞ መጡ። ልብሳቸውን ቀድደው ሮጡ ይላል አይደለም? በሉማዝን ታጅቦ አበባ ተሰጥተው ሄዱ ወይ? እሱ ጋር ነው ጫወተው። እሺ፣ ጋርድ ነበራቸው። ወጣምሻ ጋርድ ይዘው ክላስ ካልተያዘ አልንቀሳቀስም ብለው ይሄዱ ነበር አይደለም? እዚህ ጋር ነው ማየት ያለብን። እነዚህ ምኖች ናቸው? እንደሚያርጉ ያልታመኑ ናቸው። ራሳቸውን የላኩ በእግዚአብሔር ጸጋ የሚነቅ ጸጋ መጥቶባቸዋል። ግን ራሳቸውን የላኩ እነሱ ናቸው። ዝናብ ሲመጣ ሰውን ይለያል? ሀብታም ደሃ ይላል? የእግዚአብሔር ጸጋ እንደዚያ ነው። አንዴ ሲወርድ አግኝቶታል። ዛሬ ጌታን አግኝተው ዛሬ አጋንቶቶ ዛሬ ጸጋ ሊቀበል ይችላል። እሱ ጋር ብቻ አይደለም ጸጋ የሚሰጠው፣ ከእናት ወድ ጀምረው ይሰጣል። ጳውሎስ እንደሚለው እዛ ጋር ዘፋኝ ሆኖ እዛ ጋር ዘፋኝ የነበረው እዚህ ጋር መጥቶ ይዘምራል? አይዘምርም። ዜማ የተሰጠው እዛ ጋር ነው ወይስ እዚህ ጋር ነው? እዛ ጋር ነው። አብሮን የመጡ ነገሮች አሉ። ማረዳት ያለብን ምንድን ነው? የታመነ ማን ነው? ያልታመነ ማን ነው የሚለውን በዚህ ውስጥ ነው። ያልታመኑ መልእክተኞች፣ ያልተላኩ ወይም ያልታመኑ መልእክተኞች ባህሪያቸውን አይተናልና ራሳቸውን በእግዚአብሔር ቦታ ያስቀምጣሉ። ዋና ትልቁ ነገር ክርስቶስን ያስወግዳሉ። እዛ ጋር አደገኛ ነገር እዚህ ጋር ነው። ክርስቶስን ኤግሎሪ ያደርጋሉ፣ ማዕከለኛ ቦታ ይይዛሉ። አገልግሎታቸውም ስብከታቸውም ክርስቶስን ማዕከል አያደርግም ነው አይደል ያልኩኝ? ማዕከል አያደርግም ሳይሆኑ የሚሆኑ የሚፈልጉ ማለት ነው። ታዲያ እነዚህ ምንድን ናቸው? ያልታመኑ መልእክተኞች ናቸው። ያልታመኑ መልእክተኛ ብቻ ሳይሆን የማትታመን ምስትም አለች። የማትታመን ምስት አይልም ቃሉ። ጌታ ሲመጣ ወደ ውጭ ምትጣላ የማትታመን ቤተክርስቲያንም አለች።
ለምንድን ነው ማትታማው ነው? ያቺ ማናት ጠግብ ያለው ባለ ጸጋሁኝ ያለው ብላ ራቅርቃናን ነው ስትሆን አራኩል ከኔ ግጂ አይንሽን ታኳልተሽ ጉርለትሽ እንድታይ ኩል ከኔ ግጂ አይደለ? ማናት እሷ ቤተ ክርስቲያን ከሰባቱ ለወደቂያ? አዎ። ስለዚህ ምንድነው አሁን እናንተ እንዳላችሁ ማሐከለኛ ክፍል አድርገን ምንወስተው የሰውዮ ይሄ የታመነ መልእክተኛ ሆኗል ወይ ነው? በእግዚአብሔር ተልከዋል ወይ ነው? እነዚህ በእግዚአብሔር የተላኩ አሳቡን ያነሳችሁ ሳቤናት በእግዚአብሔር የተላኩ ናቸው። የታመኑ መልእክተኛ በእግዚአብሔር ሲላክ በእግዚአብሔር ቃልና በመልእክት የተሞሉ ናቸው አይደል? ያን ነው በእግዚአብሔር ቃልና በመልእክት የተሞሉ ናቸው። ሰው በእግዚአብሔር ቃል ሲሞላ ራሱ ሙቷል። የለም ያ ሰው ሰውየው ሳይሞት ቃል አይሞላው አይደለ? አይሞላው። የስንዴ ቅንጣት ወርቃ ሳትሞት ፍሬ ሊታፈራት ይችላል? ሰውየው ሳይሞት ሊተነብይ ይችላል? ታምራት ሊያድርገ ይችላል? በሱ አይደለም እንደነቀው። ግን ሞቷል ወይ ነው? ሃሌሉያ። ሞቷል ወይ ነው? እዛ ጋር ነው አሁን ትልቁ ነገር እኛ ማየት ያለብንና በእግዚአብሔር ቃልና በመልእክት የተሞሉ ናቸው። እዚህ ጋር ነው የምታዩ። በእግዚአብሔር ቃል ከተሞሉ አይሰነክሉም፣ አያሰነክሉም። ገብቷችኋል? እንደዚህ ነው የምንረዳውና እንዲህ ብለን ነበር እና የነበረው ሶስተኛ የእግዚአብሔርን ጊዜ በጥንቃቄ የሚያውቁ ናቸው። እግዚአብሔርን ጊዜ ያውቃሉ። ዛሬ እግዚአብሔር ምን ሊያደርግ እንደሚፈልግ ዛሬ እግዚአብሔር እንዲጸልይ ነው የሚፈልገው ወይስ እንዲሰብክ ነው የሚፈልገው? ምንድን ነው የሚፈልገው? የእግዚአብሔርን ጊዜ የጊዜውን መልእክት ያገኛሉ። አሜን። አዎ፣ ቃል በጊዜ ሲገኝ የእግዚአብሔር ቃል በጊዜ ሲገለጥ ወርቅ ነው። አሜን። በጊዜ ውስጥ ያለውን የእግዚአብሔርን ሐሳብ ያገኛሉ። በጊዜ ውስጥ ያለውን የእግዚአብሔር መልእክት ያገኛሉ። እንዳሹ አይሄዱ። የእግዚአብሔርን ጊዜ በጥንቃቄ ያውቃሉ። በዚህ ላይ ለእኛ ምሳሌያችን ሁልጊዜ እኛ ጋር ስንነሳ ምሳሌ ማድረግ ያለብን ክርስቶስን ነው። ገብቷችኋል አይደል? ለእኛ ምሳሌ ሊሆንልን የተላከው ሰው የሆነ ለእኛ ምሳሌ ሊሆን በምስሉም ሰው መስሎ የመጣው ለዚህ ነው። ለእያንዳንዱ የህይወት ምዕራፋችን ለእኛ ለካራክተራችን ለህይወታችን ምሳሌ ክርስቶስ ምሳሌያችን ከሆነ ሰዎችስ ምሳሌ ሊሆን አይችሉምን? ይሄ ጥያቄ አለ። ኧረ ሊሆኑ ይችላሉ፣ ተቀምጧል። ጳውሎስ እኔ ክርስቶስ እንዲመስል እኔን ምሳሌ። በምንድን ነው ክርስቶስን የመሰለ? መለኮት ሆኖ ነው? ነበር። በካራክተሩ ነው። ገብታችኋል? በካራክተሩ ትሁት ሁኜ ይላል። በመካከላችሁ እነ ሞግዚት ልጆቿ እንደምትንከበከብ በትህትና ከእናንተ ጋር እንሄድ ነበር ይላል። በመካከላችሁ ስንሆን መፍት እንዳለን መፍታችንን አልተጠቀምንም። የሐዋርያነት መፍታችን አልተጠቀምንም። በገዛ ገንዘባችን በእጃችን የደከምን ይላል። እኔና በርናባስ ይላል። አሌሉያ። ሌሎች ምስቶቻቸውን ሌሎች የራሳቸው መፍት ሲያስከብር ከእናንተ አንደች ነገር ያለ ዋጋ አልተቀበልንም። ፕሬዝ ጋድ። እየሰማችሁ ነው? ልክ ይሄን ከሄዴ በኋላ ነው አሁን እኔ ክርስቶስን መስያለሁ፣ እኔን ደግሞ ምሰልኝ። ቀጥታ ጃምፕ አድርጋችሁ ክርስቶስ መምሰል አትችልም። ፕሮሰሱ ከባድ። አንድ ላስፋላችሁ። ዛሬ ዘልዬ ክርስቶስን መምሰል ይችላለሁ ብላችሁ ብትሉ ትሰናክላላችሁ፣ አትችሉም። ለዚህም ነው ቅድም ሰው ያስፈልጋችኋል የሚለው። ገብቷችኋል? በፊታችን የምናየው ሰው ያስፈልግ፣ በሱ ውስጥ ክርስቶስ የምናየው በካራክተሩ በአገልግሎቱ በትህትናው ፓ አረ በዚህ ውስጥ ያለው ክርስቶስ ብለን ምናየው ሰው ያስፈልጋል። የሞተልን ሰው ማለት የሞተልን ማለት የሞተ ሰው ሃሌሉያ። የሞተልንማ ክርስቶስ ነው። አሜን። የሞተ ሰው ስለ ፈቃዱ የሞተ ለጌታ ፈቃዱን የሰጠ ሰው ያስፈልገናል። በዘመኑ ለነበሩ ጳውሎስ የነበሩ ክርስቲያኖች ክርስቶስን እንዲያውቁ ምሳሌ ሆኖላቸዋል። ለዚህም ነው ጌታ ራሱ ዮሐንስ 14 ላይ ከገሊላ የመጡ ሰዎች እነ ፊልጶስን እናንተ የእናንተ ጌታ ኢየሱስ ምንን ይመስላል አሳዩን ባሉ ጊዜ መጡና ጌታ ሆይ ከገሊላ የሚመጡ ሰዎች አንተን ማየት ይፈልጋላል። ጌታ እንደ ቲ እስከ ማቼ ከእናንተ ጋር እኖራለሁ? ሁልጊዜ እኔን የጎተታችሁ ነን የምታሳዩ እናንተ ራሱ ሃሌሉያ። እኔ ከአብ ጋር እንዳለሁ ከእናንተም ጋር እንዳለሁ አታውቁም? እኔ አሜን። እኔ አብን ሳታዩ እንደገለጽኩ እኔን ሳታዩ አትገልጡም? አያችሁ ወገኖች፣ ልጆች እነዚህን ስቴፖችን ፈጽሞ እንዳትረሱ። በየተኛውም እርክን ውስጥ ከሰማይ በታች ሆነን እችን አገር ለቀን እስክንድን ድረስ
መካከለኛው ክርስቶስ ነው። ለከ በክርስቶስ በሆነ ነገር ሙሉ ሆኖ ሊያሳየን የሚገባ ሰው ያስፈልጋል። ለዚህ ነው ብዙዎች የተሰናከሉ። ቀደም የምንላቸው ሳቱ ምንላቸው ለዚህ ነው። ማን አስተማራቸው? ማን አሳያቸው? የኢትዮጵያ ቤተክርስቲያን እንዴት ነው የመጣችው? ይሄን አክሰፕት እናድርጋ። ያለው ቀጥ ነው የመጣችው። የዛሬ 45 ዓመት አካባቢ መንፈስ ቅዱስ ሙቭ በሚያድርግበት ጊዜ አንዳንዱ በመንፈስ እንጂ ብሎ ይነሳል። አንዳንዱ አይ ቃል የላቸውም ይላል። እርስ በራስ ሲፈተጉ ነው። መንፈስ ያለ ቃል ንፋስ ነው፣ አታቁትም። ቃል ያለ መንፈስ ደረቅ አለት ድንጋይ ነው፣ አታቁትም። አለት አታቁትም። ሁለቱ ሲዋሃድ ግን አንድ ህይወት ይፈጥራል። ራይት ነው። ታዲያ እንዲህ ከሆነ በእግዚአብሔር ቃልና በጸጋው መንፈስ የተሞሉ ሰዎች ለምድራችን አስፈላጊ ናቸው። አሜን። እውቀት ጠፋ አይደለም፣ እውቀት አልጠፋ፣ ካራክተር ነው የጠፋ። እውቀት የአእምሮ ጉዳይ ነው፣ እዚህ ውስጥ ነው የሚቀመጠው። ካራክተር ላይፍ ነው፣ ህይወት ነው። አሜን። ካራክተር እሽ እምቢ ከሚለው ከፈቃድ ጋር ያለ ጉዳይ ነው፣ ባህሪ። ይሄን አታድርግ ይሄን አድርግ የሚለው ተፈጥሯችን ስል ነው። ይሄን አይልም የእግዚአብሔር ቃል ብለን ራሶቻችን በመግዛት ምናመጣ ነው። ስለዚህ ነው ጳውሎስ ስጋን ለማስገዛት ራስን ምን አረኩት ወሰንኩት። ራሱ ገሱሞ ማቼ አስገዛ እንዴ? ከመገለጡ ብዛት የተነሳ ሊታበይ ስል የሰይጣን መውጊያ ሰጠው። አሜን። የሰይጣን መውጊያ ለሰው ይሰጣል? ምን ያህል ከባድ ሰው እንደሆነ ተመልከተው። እግዚአብሔር ሊያስተካክለው የሰይጣንን መውጊያ ሰጠው። ስለዚህ እነዚህ የታመኑ መልእክተኛ ብለን የምንለው ውስጥ ትልቁ ነገራቸው በጣም አስገራሚ የህይወታቸው ክፍል ምንድን ነው? የእግዚአብሔርን ጊዜ በጥንቃቄ ያውቃሉ። ጌታ ኢየሱስ ወደ ገሊላ መጣው። ወይኔ እኮ አልቋል፣ የለም እኮ በላ ስትመጣ ማርያም ነው አንቺ ሴት ከኔ ምን አለሽ? ጊዜ ግን ገና። በዛችው ሴኮንድ ማድረግ የሚችለው ከጊዜ ጋር ይሰራል። በጊዜ አይወሰንም። በጊዜ የሚሰራው የእግዚአብሔር አሰራር ያውቃል። የታመኑ መልእክተኞች በዚህ ውስጥ ነው የምናየው። አሜን። ማቸ እንደሚወጡ ማቸ እንደሚቀምጡ ያውቃል። እዚህ ቦታ ላይ ይህን እድል ያገኛችሁ በጊዜ ውስጥ ያለው የእግዚአብሔር ሀሳብ በህይወታችሁ ላይ ስለመጣ ነው። አሜን። አዎ። ስለዚህ ይህን ብለን አየን። በመልእክታቸው አዳዲስ ለውጥን በትውልድ ህይወት ላይ ይፈጥራል። በሰው ህይወት ላይ ያመጣል፣ ይፈጥራል። ባይዞይ የቱም መልእክተኛ ሐሰተኛ መልእክተኞችም ጆሮ ሰጣችሁ ከሰማችሁ ህይወታችሁን የሚበጠበጥ ሁከትን ይፈጥራል። አይደለ ሄዶ ፈጠረው ነው የሚለው። እውነተኛ መልእክተኞችን አረጋግጣችሁ ራሳችሁን ከሰጣችሁ በህይወታችሁ ላይ ለውጥ ይጀምራል። አሜን። እንዲህ ብለን አየን። እግዚአብሔር የሚናገራቸውን ብቻ የሚናገሩ ናቸው ብለን አየን። እግዚአብሔር የሚናገራቸውን ብቻ በዚህ ጋር ነው እነ ሐዋርያቶችን እነ ጳውሎስን የምናያቸው። በቃ ከሰማነው ውጭ ሃሌሉያ። እኛስ አለ፣ ክብር ለጌታ ይሁን። እኛስ አለ ያየነውን የሰማነውን ከመናገር ወደኋላ አንልም። የተላክነው ለዚህ ነው። እንዲህ ብለን አየን። ግልጽና የማያሻማ መልእክት አላቸው ብለን አየን። መልእክታቸው በሰው ልብ ውስጥ ክርስቶስን ይስላል። እችን ዘልጊ ያለው ምሳሌም ባለፈው በሰዎች ውስጥ ክርስቶስን ይስላል። አሜን። በሰዎች ልብ ውስጥ ክርስቶስን ይስላል። አሁን ቅድም ጥያቄ አንስተን ምንለው ክርስቶስን በሰው ህይወት ውስጥ ማዕከለኛ ያደርጋል። ምሳሌውን ፍላጎን እንድንከተል ያደርጋል። ከዛ ደግሞ የሚያነጽ መልእክት ያዘሉ ናቸው። የሚያነጽ ብለን ስንል በእኛ በኢትዮጵያን ኮንታክስ ማነጽ ማለት ምን ማለት ነው? እስኪ ሪዋርድ ስለሆነ ያወረን እንሄዳለን። ማነጽ ማለት ምን ማለት መገንባት ማስተካከል። ጥሩ ሄሊ፣ ማነጽ ማለት በቤተ ክርስቲያን በውጭ ማለት መቀየር። ሪቮልድ ማድረግ አንሳድ ማነጽ ማነጽ
መገንበት ኦኬ ጉድ ማነጽ ማለት አናጽ ከሚለው ቃል ነው የመጣው ማነጽ ማለት ለምሳሌ ይሄን ቤት ለማነጽ ይሄን ቤት ለማገንበት እኛ ጋር ያለው አንድ ኮንታክት ስላስተካከለ ይሄን ቤት ለማገንበት ይሄ ቤት እዚህ አካባቢ ያለው አፈር አይደለም ይሆናል ስምንቶ ከሙ ጋር መጥቷል አይደለም ድንጋይ ካምቦ መጥቷል አይደለም ድንጋይ መጥቶ እንደመጣ ዘለው አንድ ቦታ አልተቀመጠ ሊቀጠቀጥ ይገባል ፕሬዝ ጋድ ልክ ውሃ ልኩን እስኪዝ ድረስ ድንጋይ ምንድነው የሚሆነው በመጥረበ ምን ይሆናል ይጠረባል እንጠረባለን አሜን አሁን መልክተኛ ልንሆን ነው ሙሉ ቤት ለመሆን ድንጋይ ይጠረባል በአናጺ እጅ በአናጺ ሞደሻ ይቀጠቅጣል ይጠረባል ያም ብቻ አይደለም አሽዋ ደግሞ ከወንዝ ወጥቶ ይመጣል እዚህ ጋር መጣው ከወንዝ እንደመጣ ዘለው ስምንት ውስጥ አይገባም በወንፊት ይነፋል አሜን በቃ ይነፋናል ጌታ ይንፋል በቃ ተነፍቶ ከውሃ ውስጥ የመጣው ገለባ ለብቻ ንጹህ የሆነ ኩልር አሽዋ ለብቻ ይወጣል ገብታችኋል አይደል ከዛ በኋላ ስምንቶና አሽዋ ድንጋይ ይቀላቀላል ሃሌሉያ ውሃ ይመጣል እነዚህ አንድ ላይ ተደርገው ድንጋይ በድንጋይ ላይ የተጫነ ቤት ይሆነ ይመጣል አሁን እንዲህ ውብ ሆኖ ምናያቸው ቤት በጣም ብዙ የብዙ ነገር ቅልቅል ነው የሆነው እንዲሁ ዝም ብሎ ጣፋጭ ሆኖ አልመጣም ክብር ለጌታ ይሁን የጣፈጠ የሚመጣ ይመስላል በእግዚአብሔር መንግስት ውስጥ ጣፋጭ ነገር የለም በያለው ባለፈው እናንተ ጣፋጭ አይደላችሁ ጎምዛዛ ናችሁ እስቲ ሱካርና ጫውና አንድ ቦታ አስቀምጡ ሱካር እዚህ ጫውን እዚህ አስቀምጡ የቱ ጋር ነው ዝምብ የሚቀመጣው አይዲ የቱ ጋር ነው ሱካሩ ጋር ለምን ስለሚጣፍጥ ጫው ላይ ለምን እንደሆነ የማይቀመጠው ጫው ስለሚጎመዝ እኛ እንደ ሱካር ዝም ብለን ምን ጣፈጥ አይደለንም መራራም ነን አራመን በሉ ችግሩ አሁን የደረስንበት ትውልድ ሹገር ነው በቃ ሹገር ማዘር ሹገር ፋዘር አለ ሹገር ቦይ አለ ሹገር በሹገር ጫዳስ ነው ይሄ ሹገር ስለሆነ ሱካር ብቻ ይፈልጋል እኛ ሱካር አይደለንም በሱካርም ምሳሌ አልሰጠንም በምንድን ነው የሰጠን በጫው ከአመራረቱ ካወጣጡ ጀምሮ ጨው መራራ ነው ጎምዛዛ መራራ ነው ሃሌሉያ ቤተኛውም ኃይሉ ሲገባ ጨው ይገዛል እንጂ ያሸንፋል እንጂ አይሸንፍም በርሜል ውሃ ውስጥ በጥጥ አንድ ኪሎ ጨው ብትጨምሪ ማን ነው የሚያሸንፈው ጨው ነው የሚያሸንፈው ሃሌሉያ በዚህ ሃይላንድ ውስጥ ጨው ጨምረሽ ሁለት ቀን ብታሳድሪ ሃይላንዱን ቆርጦ ይወጣል የውሃን ባህሪ ይለውጣል እንጂ የጫው ባህሪ አይለውጥ ምንም በሌለው መራራ ጎመን አምጥተሽ እሳት ላይ ጥለሽ ጫው ብቻምሪ የመንጣም ነው የሚመጣው የጫው አሸናፊ ነው እናንተ ያለም እንጂ ሱካር አይደላችሁ ሱካር አይደለም ስለዚህ ማንንም ለመጥቀም ለማንም የሚመች ለማምጣት አጣጫለቅ እኛ የታመነን መልክተኞች የሰማነውን እሱ ያየነውን እሱ አሜን በቃ የተሰቀለን እሱ አራመን በሉ በቃ ይሄ ነው የታመነ መልክተኛ ባህሪያቸው ይሄ ነው ካራክተር ጫውች ናቸው ብርሃን ናቸው ብርሃን የቱም አይነት ጨለማ ኃይል ውስጥ ቢገባ ያሸንፋል አያሸንፍም እስቲ ዓለሙን ጥቅጥቅ ጨለማ ወርቃ ትንሽዋ ባትሪ እዚህ ጋር ብታበሩ ከሩቅ መተታየው ምንድነው ባትሪው እናንተ ያለን ብርሃን ናቸው ብርሃን በጨለማ ውስጥ አይቀመጥ አሜን በጨለማ ውስጥ ይቀመጣል ግን ብርሃንነቱን አይለውጥ አሜን ብርሃን በጨለማ ውስጥ ይቀመጣል ብርሃንነቱን ግን አይለውጥ እናንተ በአለም ትኖራላችሁ ብርሃንነቱን ግን አትለውጥ ከሰው ጋር ትኖራላችሁ ግን ብርሃንነቱን አትለውጥ በአለም ውስጥ የሰራችሁ በአለም የሚገኘውን እንጀራ ነው የምትበሉ ውሃ ነው የምትጠጡ ከሰማይ መና አይመጣላችሁም በአለም እንዳለው ነው የምትኖሩ ግን ብርሃንነታችሁን አትለውጡ አሜን በቀይታም መነ መልክተኛ ይሄ ነው ካራክተሩ ባህሪው ብርሃን ነው ኮኮቦች ናቸው
አሜን። አኮኮቦች ናቸው። ሃሌሉያ። አሜን። ጠፍረንና መሬቱን ዓለም በብርሃን የሚያገኙ ኳክብቶች ናቸው። ክብር ለጌታ ይሁን። ናቸው የማይቆጠሩ ቁጥራቸው የማይታወቁ እናንተ ማትቆጠሩ ቁጥራቸው የማይታወቅ የሰማይ ኮከቦች ናቸው። እግዚአብሔርም ስለ ዛሬ እንደ ሰማይ ኮከብ ነው ያለው። አሜን በሉልኝ። ኢየሱስ ጌታ ነው። እንድን ያለ ለአባቶቼ እግዚአብሔር ዛሬ እንደ ሰማይ ኮከብ ይሆናል ነው ማለት። አሜን ትላላችሁ። እንደ ሰማይ ጨረቃ ይሆናል አላለም። ማን ጨረቃ አይደለም፣ ማን ኮከብ ነው። አሜን በሉልኝ። አረ ኢየሱስ ጌታ ነው። ይሄ ነው መረዳት ያለብን። ይሄ ሲገባን እኛ በቂ ነን ለክርስቶስ። ይሄ ሲገባን አንቺና ክርስቶስ በቂ ናችሁ። ይሄን ድብልቅልቅ ያለውን ዓለም ማስተካከል ይችላል። አንቺ ባለሽበት ስፍራ ላይ ኩናኔ ማድረግ አይችልም። ኖ በኑሮ ዓለምን ይኮንን ነበር አይደል? ኖ ስላለ የፈቃዳችን ማድረግ አልቻለም። ዮሴፍ በግብጽ ነበር። ኧረ አሜን በሉልኝ። በጲጥፋራ ቤት ነበር። የጲጥፋራ ሚስት የፈቃዷን ማድረግ አልቻለም። ምንም ባሪያ ቢሆን ብርሃን ነው እሱ። ከጨለማ ጋር ህብረት የለውም። አሜን ትላላችሁ። በቃ ምንም ባሪያው ነው ቢሸጥ ምንድን ነው? ብርሃን ነው። ከጨለማ ስራ ጋር አይተባበርም። አትተባበሩ። አልተባበርም ባለስ ከውሸት ጋር አንተባበርም። ከአስማሳዮች ጋር አንተባበርም። ከሻንጋዮች ጋርም አንተባበርም። ከጉባኤያቸው ውስጥም አንቀለቀልም። ማርያም ኢየሱስ ጌታ ነው። በቃ አለቀ እኮ ጊዜ አለቀ። ጌታ ሊመጣ ነው። በቃ መቅረዛችን ምን ሞላበት ነው? ዘይታችን ምን አዘገጅበት ነው? አሁን ይሄ እንዲህ ያለ ጊዜያችን ላይ ምን ቀልድበታል? በአስመሳይና በውሸታም ጉባኤ፣ በሻንጋዮች ጉባኤ ከምትቀመጥ ተንበርክከ ከአምላክ ጋር ጊዜ ውሰድ። ይመጣል አምላክ። ዳዊት እንዲህ አለ። ሃሌሉያ። በሻንጋዮች ጉባኤ አልተገኘሁም አለ። በዋዘኞች ማህበር አልተገኘሁም አለ። ጳውሎስ ለልጅ ለጢሞቴዎስ መከር፣ ልጄ ጢሞቴዎስ ሆይ መልካም ከሚያደርገው ጋር አብረህ ይሁን። ሆይ ከሚለው ጋር አለ። የቱ ጋር ነው ያላችሁ? በመጀመሪያ አሁን እንትን ነው የምናስተካክለው። ሰሞኑን ይሄ በዚች ምን በምትባለው መኪና ሲል ሬዲዮ ሰማለሁ እና አንድ አባት አሉና፣ ጦጣ አስቀድመሽ መቀመጫሽን አዘጋጅ ምንድን ነው የሆነ ይላል ይላል። ምሳሌ ይነገራል እና አስቀድመን አዳራችን እናዳን ነው እንትኑ ምሳሌው። አሃ አልኩ፣ እኔም ወሰድኩኝ። ኦኬ፣ ልጆች አስቀድሞ የራሳቸው መቀመጫ ማስተካከል አለባቸው። በመጀመሪያ የህይወታችን ስቴጅ የቱ ጋር ነው ያለው? አሁን ቀስ ያልኩ የመጣ ነው አይደል? ወደ አጥንት የመጣ ነው። ቀስ ያልኩ ነው። ቀስ ያልኩ እግር ጀመርኩኝ፣ እግራችሁን አጠብኩ። ቀስ ያልኩ ልብሳችሁን አጸዳው። ቀስ ያልኩ አሁን ፒውር ናችሁ። አሁን ጽድቅ ቢናገር ይገባችኋል። አሁን እውነት ነው የሚናገረው። እንደመጣችሁ ብል ግራ ነው የሚገባ። እንዴ ሰውዬ ምን ጤና አይደለ እንደምትሉ ይሄ ጫካ ሰውዬ ምን ያወራ ነው የምትሉ፣ አሁን ግን ትረዳላችሁ። እስኪ አሜን አሜን ትላላችሁ። እናንተ ብርሃን ናችሁ፣ የብርሃን ልጆች። ጨለማው እንኳን በውስጣችሁ ቢሆን ይገለጥ ዘንድ ወደ ብርሃን ይመጣል። አረ አሜን። ተሳስተን እንኳን ብንሆን ሁነን እንኳን ብንሆን ከበራልን በኋላ ተመልሰን አንገባም። እኔ እግሮችን ከወጥመድ አውጥቷልና መልሼ አልከትም። አረ አሜን በሉልኝ። እንደገና ተመልሼ እግሬን ወጥመድ ውስጥ አልከትም። ሩቅ አይደለም፣ ጌታ ይመጣል። ይበቃል። ኢየሱስ ጌታ ነው። ቁርስን በልቻለሁ፣ ምሳ ሳልበጣ ጌታ ሊመጣ ይችላል። ምሳ ስለማገኝ ብዬ አልዘበርቅም። ኢየሱስ ይመጣል። ኧረ አሜን። በቃ ይሄ ነው የጨከነ ህይወት። ጌታ ከኛ የሚፈልገው ገብቷችኋል አይደል? ለምንድን ነው ጉባኤ አለ እናንተ ብቻ እዚህ ጋር ማውራው? ለምንድን ነው ለምንድን ለሌሎች ጉባኤ ላይ አላውራው? ይሄ ጉባኤ ሁሉ ጌታ ሲመጣ ጌታን የሚያገኝ እንዳይመስላችሁ እጁ ዘርግቶ ጌታ የሚወስድ አይመስላችሁ። ሁለት ሰው ተኝተዋል፣ አንዱ ይሄዳል፣ አንዱ ይቀራል። እስኪ አመን ትላላችሁ። የለመደ ገብቷችኋል። አተላ በመጠጣት የለመደ የለመደ ትውልድ ይሄ። ከዚህ ትውልድ እንድትለዩ ይፈልጋሉ። አተላን አይደለም የምንጠጣው፣ ምንጭ ነው የምንጠጣው። እንደ ዋላ ምንጭ ነው የምንናፈቀው። ዋላ ወደ ውሃን ምንጭ ትናፈቃለች። እስኪ አመን ትላላችሁ። እናንተ የታመነ መልእክተኞች ነው። በእናንተ ውስጥ ለዓለም ሁሉ የሚበራ ትልቁ ብርሃን ክርስቶስ ተቀምጧል። እናንተ የምትነብቡ የእግዚአብሔር መልእክት ናቸው። ዓለም ታነባችኋለች፣ ታያችኋለች። በኑሯችሁ ስትወጡ፣ ስትገቡ፣ ስትሰሩ ታያችኋለች። አንሰውርም። አሜን ትላላችሁ። ምንም መሰወር የለም። በሱ ፊት የተሰወረ ነገር የለም። እንታያለን። ኧረ አሜን በሉልኝ። ክብር ለጌታ ይሁን። ሃሌሉያ። እግዚአብሔር ይባረክ። እንዲህ ብለን ነበር ያየነው።
ከዛ የእውነተኛ መልእክተኛ መለያው ምንድን ነው አይደለ? ያንና ብለን ያየ ነው። እና እንደዛ ብለን ስለ መላካቸው እርግጠኞች ናቸው፣ ከእግዚአብሔር እንደመጡ እርግጠኞች ናቸው ብለን የቅሮስን ህይወት ነበር ያየ ነው። ሁለት ብለን ለተላኩለትና ለተላኩለት ቦታና ህዝብ ፈውስ ናቸው። ቅድም ሳቢነት ማን ያነሳት እቺ ለተላኩለት ህዝብ ፈውስ ናቸው። ሁከት አይደል? አሜን። የሁከት ምልክት አይደለም፣ የፈውስ ምልክት ናቸው። እናንተ እባካችሁ መድኃኒቶች ናችሁ። እስኪ አሜን በለዋ። በቃ እናንተ መድኃኒቶች ናችሁ። የተቀመማችሁት ጨው የክርስቶስ ደም ነው። በልጁ ደም ቀምሞ ነው እግዚአብሔር ለዓለም መድኃኒት አድርገው የላካችሁ። እናንተ የዓለም ብርሃን ናችሁ፣ መድኃኒቶች ናችሁ። መድኃኒት ለመፈወስ ነው የሚሄደው አይደለ? ለመፈወስ ነው የሚሄደው። ስለዚህ የታመኑ መልእክተኛ ግን ፈውስ ነው ይላል። ምሳሌ 13 ነበር ያየነው። እንዲህ ብለን አይተን የታመኑ መልእክተኞች ምልክቱ ምንድን ነው ብለን፣ በላኪው በእግዚአብሔር ይታመናሉ። እዚህ ጋ ነው ቁልፍ ነገር። በላኪው በእግዚአብሔር ምን ይሆናሉ? ይታመናሉ። ሰውን አይደለም ያየው፣ ከማንም ይሄ አበባ ጉንጉን አይፈልግም። እስኪ አሜን። ከማንም አበባ ጉንጉን አይፈልግም። ኑሮ ይጎልብኛል ብለው አይሆኑ ቦታ አይንበረከኩ። እስኪ አሜን። አይንበረከኩ የሚበላውን አጣለሁ ብለው እውነታቸውን አይጥሉ። ኧረ አሜን በሉልኝ። አይጥሉ፣ እውነትን እምላቸው። እዚህ ጋር ነው ባህሪያቸው፣ ጭካኔያቸው። አንድ ጊዜ ሹር ይሁን አይዶን ነው አላውቅም፣ አንድ ሰው አንድ ነገር ስል በጣም በእውነት እንዲህ አድርገህ ከሆነ ኤክሰለንት ብያለሁ፣ እና ትንብት ይናገራል እሱ እና አንድ ሀብታም ሰው ትንብት እንዲናገረው አንድ ነገር በቃ በሱ ትንብት እንትን ሊያደርግ ገብዘው ወደ ቤቱ ምሳ ሊበላ ሄደ። ምሳ ቀረበ፣ በጣም የሚገርም የሀብታም ቤት ጮማ ቀረበ። ምን ቀረበ? ምንም ቀረበ። ከዛ ምንድን ነው የምጠጣው? እኔ ውሃ ብቻ ነው የምጠጣው አልኩኝ። አለ ሌላ ሌላ ወይን ምናምን የሚባል ነገር አለ ቀረበ። እሱ በእስራኤል ዘመን ነው፣ የእስራኤል ህዝብ ወይን ይወዳል። እኛ ዘመን ወይን በብቅል በምንድን ነው የሚሰራው? እነሱ ጋር ወይን በወይን ስለሆነ ጉዳትም የለም። ጌታም ይጠቀም የነበረው ወይን ነው። ክብር ለጌታ ይሁን። ጌታም ይጠቀም የነበረው ወይን ነው። እነሱ ዘመን ወይን ውስጥ ጌሾ ብቅል የሚባል ነገር እርሾ አይገባም። እራሱ ወይን ነው፣ ባህሪውን የለወጠ የሚሄደው። በእኛ ምድር ላይ ወይን ይሉ ሲያስታውቁ አያለው፣ ግን እውነት ወይን ነው ወይስ ወይን ይሁስ ወይን ይሁን ወይን እንደሆነ አላውቅም። ኢየሱስ ይወቀው። አሜን አሜን። ከዛ ቀረበ አለ። በመሰረቱ በትክክል ይሄ ወይን የሚባለው ምግብ ተመርተው በትክክል ሆነው በቤት ውስጥ ራሳቸው ጨምቆ ምን አድርገው በሚችሉት መጠን አድርገው ቢሆን ወይን በጣም ጠቃሚ ነው። መጽሐፍ ቅዱስም ይናገራል። ጌታም ይጠቀም የነበረ ይሄ ነው። ለባሪያዎችም የፈቀደ ይሄ ነው። አንዳንዴ ለጤናቸውም እንዲጠቀም ጳውሎስ ለጢሞቴዎስ ይናገራል እና ለጤናቸው እንዲጠቀም አጥንት እንዲጠነቅር፣ አእምሮ እንዲከፈት፣ የልብ ደስታ እንዲኖራቸው፣ የልብ ጭንቀት ላላቸው ለምናምን ወይን ፍሬውን ከሚበሉ ይልቅ ምን ወሳክሽ ጨምቆ አብስሎ ብጠጡ ጥሩ ነው። እንዲህ ምክንያቱም በእነሱ ዘመን ወይን ትልቁ መድኃኒት ነው። ከትልቅ እስከ ትንሽ በነገስታት ብቻ አይደለም በጌታ ፊት የሚቀርብ የነበረው፣ በቅዱሳን ፊት ይቀርብ የነበረው ለቅዱሳን የተሰጠ እንትን ነው። ይሄ የሆነው ምንድን ነው? እነሱ የወይን አጠማመቅ ራሱ ትክክለኛ ህይወታችን የሚያስተምር ነው። ወይን አዲሱ ወይን ከመድረሱ በፊት አቅማደው ይቀየራል። ከዛ በኋላ መተው ወይን መጭመቅ የሚባል ጋንዳ አለ። እዛ ውስጥ ፍሬው ይጨምር ይጨምራል። ከዛ ወይን እርጋጭ የሚባሉ ወጣቶች አሉ። እግሮቻቸውን በወንዶድ በምናምን ታጥበው እግሮቻቸው ንጹህ ከሆነ በኋላ ቁምጣቸውን ለብሰው ሲረግጡ ይውላሉ። በቃ ይረግጣሉ ይረግጣሉ። ከታች ጎንቦ ተቀምጣ ጠብ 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 ያለች ወይኗ በእግር እየተረገጠች እና ያለች እስከ ማታ ትሞላለች። ጋንዳውን ስትሞላ ያቺ ሂዳ ተከድነቁች ትላለች። አዲስ ካልሆነ ያፈላል። የማፈላት ባህሪ ያለው እያለ እያለ ይሄዳል። ነፍሳቸው ለመራረው ጭንቀት ውስጥ ለገባው ለማድረግ ልክ እንደ እንትን ኢንጀክሽን ይጠቀሙታል። ይሄ እንደ ማስታገሻ ሊባል ይሄ ሌላ ሕክምና ከመስጠቱ በፊት ምንድን ነው የሚወጉት? ማስታገሻ። ልክ እንደዛ ይጠቀማል። ያ ሰባት በሶስት ዓመት ሁለት ዓመት በጎንቦት አደርገው ይቀበራል።
ያ በጣም ወምጣጤ ኮምጣጤ ይሆንና ቶሎ የደከመ ሰው አሁን እድሜው አርጅተው ደክሞ ቶሎ አልሞት ብሎ ስቃይ ሲሆን ያቀምሱታል ይዞት ይሄዳል ወዲያ እንዲሞት ያደርጋል እሱ ለቁስልም ይጠቅማል ኮምጣጤ ነው በጣም አልድን ያለው ቁስሉ ላይ ያፈሱታል ያደርጋል መዳነትም ነው ወይ አጥንትም ያጠነክራል ራሳቸውንም ይገለግሉት በብዙ ጥበብ እግዚአብሔር ሰጥቷቸው ይሄን ተጠቅመዋል እነሱ እሱን አሁን በእኛ ዘመን እሱ ጋር አይደለም እኔ ላሳይት ለየፈለኩት እሱ አይደለም ክብር ለጌታ ይሁን አሜን ማን ለምን እንደ ዘክሻት ቆይ እስቲ ወይን ሳራ እስቲ ስለ ወይን በደንብ ወክስን ፈልኩ ሁሉም ተፈቅዶላቸዋል ግን የሚጠቅማቸውን ለክቶ መውሰድ የናንተ ገብታችሁ አይደለ ሁሉም ተፈቀደ ሁሉም በጸሎትና በምስጋና ከተደረገ እርኩስ ነገር የለም ግን እያንዳንዱ ሰው የራሱን መጠን ማወቅ አለበት። አንዳንዱ ሰው የተፈጠረው አልኮሉ ሃይ ስለሆነ የሆነች ነገር ሲወስድ ይሰክራል። ከሰከረ በኋላ ሌላ ችግር ውስጥ ይገባል። አይምሮን ይስታል። ስለዚህ ነው ወደ ወይን ጣጭ አትመልከት አይን የቀላ ወይን በመጣጣን ወደ ሌላ ችግር ውስጥ ይገባል። የተፈጠረው አልኮሉ ሃይ ስለሆነ አንዳንዱ ደግሞ የተፈጠረው አልኮል ኖርማል ሆኖ ሰው ወይን ይወስዳል ወይን የሚወስደው ምንድነው ከጤናም ጭምር ነው ቀደም እንዲያልኳቸው በመድራችን ላይ ያለው ወይን ትክክለኛ ወይ ነው ወይ የሚለው ጋር ነው የሚታየው አጨማመቁና አሰራሩ ጋር ነው የሚታየው ገብቶሻል አይደል እንጂ ወይን በመስረቱ እንትን አይደለም ግን ከሌላ ስለሌላ መጽሐፍ ቅዱስ ሚለን ነገር አለ ከመጽሐፍ ቅዱስ ከተጻፈው አንወጣ ስለ ወይን መጽሐፍ ቅዱስ በብዙ የሚናገረው ነገር አለ ስለዚህ የሚጠጡትም ራሱን ለክተው የተሰራው ወይን ራሱ ብርዙ ነው መካከለኛ ወይስ ኮምጣጤ የሚለውን ላይተው ወይን አልኮል ያለው አልኮል የሚባል ነገር አለ ባህሪው ነው ወይን በመስረቱ ሌላ ነገር አይቀላቀልበትም ወይን ጨምቆ ብቅል ብታቀላቀይ ይፈነዳል አይስማማም ከየትኛውም ነገር ጋር ወይንም ለራሱ ባህሪ ከሌላ ነገር ስለማይስማም በራሱ ያደገ ሴት ሁሉም ነገር አልኮል አለው አልኮል የሌለው የለም በመንፈስ አሁን ገብያለ አልኮል የሌለው እና አልኮል ያለው አው አልኮል ያለውና አልኮል የሌለው ብሎ ሲያስቀምጡ ሌሎች አሁን ጠጮች ለመደኞቹ እንዲጠጡለት አልኮል ያለው ስን የቆየውን ጨምሮበት ከቆየው ጋር አብሮ የተሰራ ማለት ነው ኖርማል ወይን በሁለት መልከኛ እንጠቀማለን አንደኛ ወይን በወይነቱ ጥሩ ስለሆነ ከቻለን ፍሬውን በቤታችን ውስጥ እንመጨመቅ ነው ሌላ ደግሞ ወይን ጭማቂ ተብለው የተሰራው በእንትኖች ያሉ ነገሮች አሉ ግን እንደ መጠጥ አድርገው የሚያድርጉት ወይኖች አቅም ያላቸው ተፈቅዶልታል መውሰድ ይችላል አትውሰድ ውሰድ ሚለው ጋር አይደለም መጽሐፍ ቅዱስ አትጠጣ ጠጣ አላለም እውነት ማስተማር ማለት እዚህ ጋር ነው አትስከር ነው የሚለው ተረዳችሁኛ ጠጣ አትጠጣ አይልም አትስከር አትጠጣ ካለ ይሄን ውሃም አልጠጣም ማለት ነው ግን ሁሉ ተፈቅዶላችኋል ለእናንተ አእምሮ ሰጥቷችኋል መንፈስ ሰጥቷችኋል በመንፈስ ምታይ ነገር አለ ያንቺ ሰውነት አንድ ነገር ይፈልጋል በተፈጥሮ ከምግብ አይነት ራሱ የሚፈልገው ነገር አለ ባንቺ ውስጥ እግዚአብሔር ሳፖርት ያርገው የአልኮል መጠንሽ ምን ያህል ነው እሱ ጋር ተረዳችሁኝ የገባችሁ ነው እንደዛ ነው የምንሄደው እንጂ መጽሐፍ ቅዱስ ያላለውን የሃይማኖታችን ጎራ ለማድረግ እኔ አልናገርም አላለም መጽሐፍ ቅዱስ አትስከር መስከር ማለት በውስጥ ካለው አልኮል በላይ የቱም አይነት ነገር ከወሰድ ሊያሰክር ይችላል ከሰከርክ ትስታለ ታበለሻለ ሌላ አጥያት ውስጥም ትገባለህ ራስን መመጠን የሚገባው ምግብ ብላ አይደለም ወይ ይሄው ዝም ብዬ ያገኘውን ሳስከባር እዚህ ጋር ስንት 9 ወር ጫረሰማ አሁን ጅም ገብቼ መከረማ አይው እዚህ ጋር ዝም ብሎ እዚህ ጋር አይደለም እንዴ ማጥና ማብለተም ያስፈልጋል አሜን ተከክል ነው አዎ እኔ እንደዛ ነው ማምነው የራስን እምነት ነው ይሄ የሚለው ክብር ለጌታ ይሁን ስለዚህ ቀርደ ስለልጁ ልጅ እና ወይንም ምንም ማድ ላይ ቀረበ ያለ
ልክ ከዛ በኋላ አመስግነና እንብላ ብሎ ስለኝ ቁሜ ማመስከን ሲጀምር ጌታ ሌባ ነው ሌባ ባለው ይለኛል። ጌታ ሆይ አሁን ሌባ ብል ይሄ ሰውዬ ያባረኛል እርቦኛል አለ። እቺ ምግብስ እንደው ቆይ ባልንቼ ምግቧን ከበለ በኋላ ልንገር አሁን ተናገር በኋላ ልንገር አሁን ተናገር እንቢ ካልክ ጌታ ስለኝ ፈረውና በቃ ሳላውቅ አንተ ሌባ ይሄን ብዬ ስናገር ሰውዬው እንትኑን ትቶ ብድግ ብሎ አየኛል። እኔ በር ከፍቼ ምግብን ትቼ ሮጥኩኛል ቢመጣኝ ስለ ቲት አባት ሌባ ትለኛለ ብሎ ስነስ እኔ በር ከፍቼ ሮጥኩኛል እንደ ሌባ እኔ ሮጬ ሄድኩኛል ምግቡን ትቼ። አዎ ምግቡ ይቀር አዎ ምግቡ ይቀር አሜን አዎ ይሄ ዘምቼ በእውነት አልቅሼ ነው የሳኩ። ምን አለበት ጌታ ጫከነብኝ ምግቧን በልቼ ብሮት አዎ ሰውዬ አደገኛ ሌባ ነው አለ። በቃ አፍታም ነው ሌባ ነው ማይዘርፈው ለማ አንተ ሌባ ነህ ይላል እግዚአብሔር። ይሄን ዘርፍ ብድግ አለ በቤቴ ገብሽ ሌባ ትለኛለ ብድግ ብሎ በትር ሲፈልግ እኔ ፕ ሮጥኩኛል። ልክ እንደዛ እንደ ይው ሩጦ አመለጣሪ ተባለው ይውን ሊቀባ እንደ ደጎልማሳ ክብር ለጌታ ይሁን። ታራዳችሁ እግዚአብሔር ይመስገን። እንደዛ ብለን አየን ምልክታቸው ምንድነው ብለን ነበርል ያየነው። ሁለተኛ ለተላኩለት ህዝብ የታመኑ ናቸው በተላኩ በእግዚአብሔር ይታመናሉ ለተላኩለት ህዝብ የታመኑ ናቸው እግዚአብሔር ለሚልክለት ህዝብ የታመኑ ናቸው። ህዝቡን አያጭበራብሩም አይዘርፉም አሜን አይዘርፉም። ከረባቸው እንደ ቤተሰብ እርቦኛል ይላሉ ካጡ አጣው ይላሉ ውሸትን ሻንግለው አይገቡም አሜን። በቃ መታገለግለውን ህዝብ በእንዲ ብሏል ወንገል እንዲ ብሏል በገባበት ሰላም ለናንተ ይሁን ብላችሁ ግቡ ሰላማችሁን ቢቀበሉ እዛ ተቀመጡ ከዛም ብሉ ከዛም ጠጡ አይደል። በቃ ከረበኝ እርቦኛል በየ ብላት ያታለው እና ምንድነው ለምን አጭበረብራለ አራመን በለው እግዚአብሔር ያልተናገረው ለምንድነው የምናገረው አራመን በሉልኝ። ቦርጫም ስትሆኚ የሶስት ወር እርጉዝ ነሽ ብዬ ለምንድነው የምናገረው ነው ለምን ይባላል ነው ይሄ አይባልም ይሄን እግዚአብሔር አይፈልግም። እውነትን እናገራለሁ አሜን። በቃ እውነትን ይናገራሉ ለህዝቡ ታማኝናቸው ካጡ አጣ በቃ ልክ ካለ አለ አራመን በሉ። መልአክ አይደለም ይላከው ሰው ነው ይላከው ስሜት ያለው ሰብእና ያለው መብላት የሚያስፈልግ መጠጣት የሚያስፈልግ መልበስ የሚያስፈልግ ሌላም እንደሚያምረው ሁሉ ነገር የሚያምረው ሰው ነው መልእክተኛ። ስሜቱን ማደበቅ ሳይሆን ስሜቱን ትክክለኛ በሆነ መንገድ መግለጽ አሜን። አዎ ስሜትን በመደበቅ ግብዝ መሆንም የለብንም ያለውን ሆነን አልማለትም የለብንም አራመን በሉልኝ። በቃ ድካማችን ናቃለ አሜን ትላላችሁ ብርታታችን ድካማችንም ግልጽ አራመን በሉልኛ። ይሄ ነው የታመነው በቃ ለህዝቡ የታመኑ ናቸው። ድሮ ጅማ ምድር ላይ ረጅም ጊዜ ያገለገልኩኝ ማለት ነው በጣም መወደው በቀለ የሚባል አሁን ለቀምት ውስጥ ቄስ ነው ያንደ ቤተክርስቲያን ከባድና ታገረው አብረን አልፈናል እና በቃ ይላል እኔ ማጠዋ ጸልየን በቀልን ወጣ እንደዚህ ተጋብዘልንስን እኔ ግን እርቦኛል እዛ ሴት ገና ቃል ከመጀመሩ ትንሽ ምግብ ሱጥኝ ይላል ይላል ምን ሆነ አንተ አገልጋይ አይደለም እንዴ ካገለገልን በኋላ ይላል እኔ እንዴ ስል እንዴ ለ ነው አይደለም እንዴ ግብዝ እኮ ነው እየረበኝ አሁን ቆሜ በወርቀስ እግዚአብሔር ህዝቡን አዘክሽታ ጠይቄ በበላይ ስላል በኋላ የሱ ባህሪ የገበኝ መጣ ግን ዘመን አቀ እርቦኛል አሁን መስበክ አልችልም ይላል ይሰጣል በልቶ ተነስተው ያገለግላል ደግሞ የታመነ መልእክተኛ። ክብር ለጌታ ይሁን አሜን ሃሌሉያ አሜን። አዎ ይሄ ነው በቃ ስለዚህ በጣም ተወዳጅ ሆነ በህዝቡ ዘንድ እንዴት እንደሚወዱት የታመነ ሰው ሆኖ እንዴት እንደቀረበ ተመልክቶ ለምንድነው ጳውሎስን እና በርናባስን የታመኑ መልእክተኛ አድርገው በኢየሩሳሌም ያለች ቤተክርስቲያን ለምንድነው የምትልከው? የታመነ ነው ጳውሎስ ድካሙን ይናገራል ረሃቡን ይናገራል እስኪ አሜን። በቃ ሲገሰጽም ግልጽ ነው የሚገሰጸው ታግባቸዋል እናንተ እንዲሁ እኛ ታርበናል እኛ እንድነን እናንተ ግን እንዲህ አብረን ብንሆን ጥሩ ነበር አይደልም ለ እስቲ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 8 ጀምሮ እናንብብ። የሽንፈት ቃል ይመስላል ግን ስሜቱን የነገረ ነው አንብባ ባስቲ
አሁን ጠግባቸዋል አሁን ጠግባቸዋል አሁንስ ባለ ጠግቦች ሆናቸዋል ያለኛ ለተሳቸዋል እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር ለዓለም ለመላእክትም ለሰዎችም መጫወቻ ሆነናልና እግዚአብሔር እኛ ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የዋለኞች እንዳደረገ ይመስለኛልና እኛ ስለ ክርስቶስ ሞኞች ነን እናንተ ግን በክርስቶስ ልባሞች ናችሁ እኛ ደካሞች ነን እናንተ ግን ኃይለኞች ናችሁ እናንተ የከበራችሁ ናችሁ እኛ ግን የተዋረድን እስከዚህ ሰዓት ድረስ እንራባለን እንጠማለን እንራቆታለን እንጎሰማለን እንንከራተታለን በገዛ እጃችን እየሰራን እንደክማለን ሲሰድቡን እንመረቃለን ሲያሳድዱን እንታገሳለን ክፉ ሲናገሩን እንማለዳለን እስካሁን ድረስ ያለን ጥራጊ የሁሉም ጉድፍ ሆነናል እንደምወዳችሁ ልጆቼ አድርጌ ልገስጻችሁ እንጂ ላሳፍራችሁ ይህን አልጽፍም አይ ስሙ አሁን እንደምወዳችሁ ልጆቼ አድርጌ ልገስጻችሁ እንጂ ላሳፍራችሁ አይደለም ልብ አድርጉ ይሄ በቆሮንቶስ ያለችን ቤተክርስቲያን የጀመረው ጳውሎስ በማን ቤት በአቅላና ጵሪስቅላ ቤት ሁለቱ ቆሮንቶስ ውስጥ የሚኖሩ ባልና ሚስቶች ናቸው ያድስ ኪዳን ተጋቢዎች ጳውሎስ ወደ ነሱ ሄደ እቤታቸው ተቀመጠ ዱንካን የሰፋ ከነሱ ጋር ወንጌል መስበክ ጀመር አይሁዶች በተቃውሞት ጊዜ ሊኮባልልስል ጌታ በሌሊት መጣው ተናገረው በዚህ ከተማ ውስጥ በጣም ብዙ ህዝብ አለና አትድል አለ እኔ ካንተ ጋር ነኝ አለ ስለዚህ አንድ አመት ከስድስት ወር አብሯቸው ኖሯል አብሮ ይሰራ አብሮ ይደከመ ለከዛ በኋላ እየሰፋ በቤታቸው ትልቅ ቸርች ሜጋ ቸርች ሆናለች የቆሮንቶስ ቤተክርስቲያን ምንም ሳይኖራቸው ወንጌል የሰበከላቸው እሱ ጳውሎስ እነሱን ትተው እነ ወደ ደርቤ ወደ ነቤራ ወደሚባል ወንጌል ሳብኮ ሲመለስ እጥረት አጋጠመው እጅ ውስጥ አጠረ እነዚህ የታመኑ መልእክተኞች የሚፈተኑባቸው ቁልፍ ነገር አለ ሰይጣን በሌላ ነገር አይሞክራቸው በዝሙት አይሞክራቸው አይሞክራቸው ማስቀድሞ ሙቷል ለዛ ነገር ሙቷል ለዚና አይሞክራቸው ዝና ለዚናቸው ሙቷል በሌብነት አይሞክራቸው በምን ይሞክራቸዋል በማሳጣት እሚበሉትን እሚጠጡትን ገንዘብ በማሳጣት ይሞክራቸው ይሄን የጀመረው በክርስቶስ ነው ክርስቶስን የመከረው በምን እንደሆነ በዝሙት ሞክሮታል አይ ቢካብድም ይሄ ቃል እሺ በሌብነት ሞክሮታል በምን እንደሆነ ሞክረው የሚባለውን ማሳጣት አይደለ ክርስቶስን በመከረ ነው የሚመከረው አያችሁ ጳውሎስን ሁሌ የሚቻገረው ሰይጣን የሚገዳደረው የዚህ ዓለም ገንዘብ በማሳጣት ትልቅ ራእይ አለው ትልቅ መሄድ ይፈልጋል ትልቅ መስራት ይፈልጋል ግን እጥረትን ያመጣበታል ለትውልድ መጸለይን ትተው ለልጆቹ ለመንፈሳዊ ልጆች ማሰቡን ትተው ወደ ራሱ እንዳያስብ የታመነ መልእክተኛ ነው ስለዚህ ሌሎቹ በመቆደኒያ ያሉት ለተጎዱ በይሁዳ ላሉ ለተጎዱ አብያተ ክርስቲያናት መውጫ ያደረገው ገንዘብ የሰባሰበው እንዳቅማቸው ካቅማቸው በላይ የሆኑን የለገሰ እነቲቶን እና አፍረዲጦን ልከው እነሱ ያመጣል ጳውሎስ ወደ ተሰሎንቄ በነበረበት ጊዜ በጣም ቸግሮታል ስለዚህ እባካችሁ ልጆች እናንተ ለኔ የበኩር ልጆች ናችሁ በተከላ ስራ የመጀመሪያ ናችሁ አላችሁ እንዶ ትንሽ ብትደግፉኝ ይላቸዋል ስላቸው እነሱ ባክተው አንተ ሁሉ ጊዜ ምን ማያልፍልህ አንባላለን እኮ አንባላ ማያልፍልህ የዛሬ ለትምርታችን እሺ ይሄ ለትምርታችን ያሰናክላቸዋል ብዬ አልጠብቅም በእኛ ምድር ላይ የዛሬ 10 አመት አንድ አገልጋይ ነበር እዚህ አገር ላይ ፓስተር ነበርና በቸርች ውስጥ ብጥብጥ ተፈጥሮ ቸርቹ ለሁለት ተካፈለ እንዳለ እሱን አሽቃንጥሮ ጥሎ ቸርቹን ይዞ ሄዱ ከሱ ጋር ያለው ኢትዮጵያ ምድር ላይ እንደዛ ነው ሲጀመር ቸርቹ በራይ የተመስረተ ቢሆን ማንንም አይነጥቆም የገሃነም ደጅ አይችላትም ማለት የተወሰነ አላፊነቱ የተወሰነ የግል ድርጅት ስለነበር በድርጅት ተጣሉ በገንዘብ ተጣሉ ዘወትር አጣፎ በልጆች ጥሩ ነው አይደል በቃ ሁሉ ያደገ ነው ወደዛ ነው የምንሄደው እና የአለፍነቱ የተወሰነ የግል ድርጅት ስለነበር ታጣልተው በጦርነት እሱ በገጀራ ጌታ ተረፈው ሁሉንም ይዞን አሽቀንጥሮ ጣሉት ፈቃዱ ምን ነው ከጁ ተወሰደ ከዛ ወርቀው አደጋ ላይ ሲደርስ ባለቤቱ መታለቀሰችና እዘሽው ነው ያለው
እዛው መጣች በጣም አልቅሽ ጻለች እባክህ ስለ ስሜ አረ ስሙ ይባረክ አሜን ጌታን ቢቸር እንደው ታቃላችሁ ስለ ስም ስትል በቃ በድካምም በብርታትም ይሄድ አንተን ላገልግል ብሎ ነው የሄደው ግን አሁን ምን ይብላ ምን ይጠጣ ቤት ክራይ ወደ 3 ወር ነው ምናም ተወዘፈበት ማኪናው ምን ምኑ ተወስቷል ሰው ጨከኝ ነው ጨከኑበት እባክህ ስለ ደሜ ደሜ ስለዚህ ሰው ፈርሷል ፈሷልና እባክህ ዘንበልበል አንሳው አልኩ ከብር ለጌታ ይሁን አሜን ይገርማችኋል በዛ በ3ኛ ቀን ድሮ እሱ ያገለገለው እሱ ያሳደጋቸው ትቱት የት እንደሆነ የጣፉ ከደቡብ አፍሪካ ይሄን ሰምቶ 3 ልጆች ደውሎ ገንዘብ ይልኩለታል ትንሽ ከዛ በኋላ ፕሮሰስ ያዛገጁለትና ወደ ሳውዝ አፍሪካ ይወስዱታል ለስድስት ወር በርከፍቶ አገለገለ በብርም በምንም ተሞላ እቺ ብር አዳገኛናትና በብርም ተሞላ ጌታ ረዳው መኪናም ገዙለት ከዛ ከስድስት ወር በኋላ ተመልሶ አለ እዚህ አዲስ አበባ ተመልሶ ሌላ ጀመረ ሱዳን ነው እዚህ ሀገር እኮ ቤተክርስቲያን እኮ ቸርች ብሎ የሚከፍቱት እኮ ወይም ደና ዘመድ አላቸው ወይም ብር አላቸው ወይም የሆነ ግሩፕ አላቸው ሲጀምር ቤተክርስቲያን መገለጥ ናት ሰው ስላለ አትከፈትም ብር ስላለ አይደል የተመሰረተችው በክርስቶስ ላይ እንጂ በብር ላይ አይደለም ገብታችኋል አይደል ታዲያ በእንዲህ አይነት ጨለማ ዓለም ስላለን እኛ ብርሃን እንድናበራ አንዳንድ ነገር ደፍሬ እናገራለሁ ከዛ መጣ ጀመረ ምን አለ ከዛ እኔ እንደልማዴ የት ማለትኩም እዚህ መገናኛ አካባቢ ነበርኩ የዛሬ 10 አመት ምናምን ተራራ ስር የምትባል ነው እቺ ቸርች የምትታወቁ ድሮም ያቆ ተራራ ስር የነበረው እግዚአብሔር ሰው ይላል ክብር ለጌታ ይሁን ምን አይተው እግዚአብሔር ሰው እንዳሉ አላቅም እነሱ ይባሉ እኔ ግን አንድ ባሪያ መሆነን ማቆ የክርስቶስ ክብር ለጌታ ይሁን ከዛ ከልጆ ልክ እንዴ ከጸሎት ስንወጣ ሳስተምሩዬ እለቱ አርብ ነው እንደዛሬ ሲሄድ ከልጆቼ ጋር ነው ወጥቼ የሚበላው የታገኘ ሹሮም ቢሆን በላለ እንጂ ከቅርታ ጋር ይሄን እናንተ ልጆቼ ናችሁ የፈለገ ሰው ወርቅ አምጥቶ ቢያዘንብናና ውጣ ምሳን ነብላብል እኔ አለደም ምሳ ማብላት ካለብን ከልጆች እዚህ ጋር ከሚያገለግሉት ጋር አብሮ ከገበዘኝ ነው ሄደው ይሄ ባህሪ ነው ይገበዛለሁ ችግር የለም ጌታም ይገበዛል አንድ ሰው ወዳለ እባክህ ሻይ እንጠጣ ብለው እንደ ቢያስቸግረን ሻይ ልንጠጣ ብንገባ ኬክ ብሎ ብል ሁለት ኬክ ካድረክ ነው መስቶ ነው ብለው አንዷን ቴካ ያደርጋለሁ ኪሴ ውስጥ አደርጋለሁ አንዷን ባላል አንዷ ለባለቤቴ ሆዳም ማልክተኛ አለው አይጨባጨብ አንደኛ እንጀባ አንደኛ እኔ ነው ማድርገው ይሄው ጀስት እዚህ ያለው ልጆች ምስክሬ ናቸው ከገር ያለው አልበለም አልወጣ አብሪያቸው መሆን ከቻልኩኝ ሚበቀኝ ነገር ካለ አብሪያቸው ትቸበላለሁ ከሌለ ያለውን እነሱ እንዲያርገው ወደ ቤት ሄዳለሁ ይሁን ሆዳም አይደለም መቶ ታገልግለው ጣና ጮማ ሊቁረጥልኝ ኪትፎ ላጠጣ ይሄው ኪትፎን ሚያጠጣውን ያጠጣ እኔን አያጠጣኝ በዚህ ነው የጠፋ ለሆድ እንዲያድሩ ያደረገው ህዝቡም ጭምር ነው አዎ አገልጋይ ነው እና ኪትፎ ላጠጣ ከሚል ባግልግሎቱ በመኑ ጉርለት ይኖላልና ይሄ ማባይ ብሎ ጥሎ በደስ ሃሌሉያ አይደለ እና ምሳ ልገብዝ ምናም ስለአይ እኔ እንደሱን ካን አላመርኩም ይላል ለምን እንዴ መጥፎ ነው ስለአይ መጥፎ ነው ማለት አይደለም ይላል ማለት አይደለም ይላል ሃሌሉያ ማን እናንተ ጋር ከማቸ ጻለያችሁ እናንተ ጋና ከመጀመራችሁ አኛ ኮ ተምርት አልጀመርነንም ገና አዎ አቀጥሉ ጾሎት ነው ወይስ ታገናኝቶ ምን ነው ጀመራችሁ አስራዝም አዎ ቀጥሉ እኛም የቀጠልነን እኛ ማቸ ጀመርነን እና እንደዛ ነው ማድርገው አሜን አሁን ባህሬን የነገርኳችሁ እና መሰል ገብዝ ከመትሉ የትውልድ አባት ነውና ይሄው ማባ መጣ ያዝጋ እዚህ ቦታ ግልጽ ነው እንግዲህ ልብ አርጉ ከዛ ከልጆች ጋር ሹሮዋችን ልንበላ ከእንዴት ከጸሎት ወጥተን የወረደን ሳለ ከኋላ መኪና ፒፒ ባለ ማኑስል ምትገርም ቲዮታ ኮሮላ ይዟል እዴ አፖስትል እስካሁን በእግር ትሄዳለህ እንዴ አለኝ
ያም አለ እኮ ልጆች እነተንም እዚህ ምድር ላይ በጣም አደገኛ የሆነ እርግማን እንዳለ ታውቃላችሁ። ምን ችግር አለው ደህና ነህ እንደምን አለ ይባላልች እስካሁን በግሬት ከነ እንዴ አለኝ። ከዚህ ካህናት እስከ ግር ተሰናጠቁ። ሳዋዊ የሆነች ፓርቴ ብቃለች አልሞተችም። እሷን ለመግደል ነው ጌታ እቺ ሳዋዊ የሆነች ለምን የምትለው ፓርት ለመግደል እግዚአብሔር እሱን የተጠቀመ ነው። እኔ አላወኩም በጊዜው። እስካሁን በግር ትሄዳለ እንዴ በግር ነው የምትሄደው አለኝ። እሱ ነውና ወይ ጌታ ረዳ እንዴ አልኩኝ። አዎ አንተ ነህ ረዳ ጌታ ይርዳ። አዎ በግር ሄዳለሁ እስከ ፍጻሜ። ትንሽ ድሮፕ ላድርግ? አይ እኔ ከልጆቼ ጋር ነኝ። አይ በቃም ቦታ ጌታ ይባርክ ይላል። ግን በጣም አዝኛለሁ። በኋላ በጣም ጌታ በሚያቀው በጌታ ፊት አለዋሽ ሙነት እናገራለሁ አዝኛለሁ። ልክ እንዳዘንኩ ከወር ከ15 ቀን በኋላ ምስቱ አሁንም መጣች። አወኳት። ምን ሆነሽ ነው እናት? እናት በቃ ክስል ብላለች። ፊቷ ላይ ሀዘን አለ። ምንድን ነው አልኩ። ባለቤቴን አምጥቼ እዚህ ቦታ ጸልዬ ነበር። እግዚአብሔር ደርሶ ሰው አድርጎ ነበር። መኪና ወጣና በቃ ሁለት እግሩ ሊቆረጥ ነው። መኪና ወጥበት አሁን ማቼ በዛችሁ ቀን አያችሁ። ስንት ሰዓት? 10 ሰዓት። እኛን እንዲህ አለ 7 ሰዓት ነው 10 ሰዓት ነው። እባክህ ስለ እግዚአብሔር እና እናጸልይ እግሩ ከሚቆረጥ አለች። በጣም ከባድ። ስለዚህ አሁን እንዲህ አይነት ቦታ ላይ እውነትን መናገር ስላልቃት ብዬ ሄድኩ። እኔ ሲመጣ ደነገጠ። ምን ሆነ ነው አለ። መኪና ወጣብኝ አለ። መኪና ወጣብህ? አዎ። መኪና አይደለም የወጣብህ እግዚአብሔር ነው የወጣብህ አልኩ። ለካስ ሲጀምር እንዲህ ስትቻገር የነበረው ከራስህ ባህሪ ነበር። ምን ብለህ ነበር የወጣው ታስታውሳለህ አልኩ። ንሳ ገባ ነፍስ እንድትድን። ለነፍሲ ነው ንሳ የምትገባው እንጂ ይሄ እግር ተቆረጠም አልተቆረጠም አትድንም ብዬ ወጣው። ምስቱ መጮ ጀመረች። ኖ በቃ ብዬ ወጣው። ያ ሰውዬ ሞተ። አንዳንድ ጭካኔ ያስፈልጋል። እየሰማችሁ ነው አይደል? እንጨክናለን ለእግዚአብሔር እውነት። እኛ የታመነን መልእክተኞች ከሆነን ለተላክንለት ህዝብ የታመነን እንሆናለን። እንዲህ ብለን ነበር ያየነው። መረጋገጫው የታመነ መልእክተኛ መረጋገጫ ምንድን ነው ብለን ከላኪው ከእግዚአብሔር ታምራት ምልክት ይከተለዋል ብለን አይተናል። ሁለተኛ የወንድሞች ምስክርነቶች ይከተላቸዋል። ጳውሎስ ለተላኩ መልእክተኞች ሲመሰክር የነበረውንም እና ያየነው ከዛ በኋላ የተላከ መልእክተኛ ባህሪ እናያለን ያለ ነው አይደለ? እሽን ጸልይና እሱን እናያለን። እስካሁን ባለፈው ያየነውን ያብራራን ነው አይደለ? ጥያቄ መልስ ዲስከስ ያደረገን። አሁን ድብ አጭር የተወሰነች ነጥብ እናያለን። እንጸልይ እስቲ። ዛሬም ውድ አባ ዛሬም እምንወድህ እምናከብርህ ውድ አባታችን ሆይ ሁልጊዜ እምታስተምረን እምትማክረን ወደ አንተ እምታስጠጋን እምትገስጸን እምትዘልፈን ጥበብ የምትሰጠን አንተው ነህ። ጌታችን ሆይ አንድ ነገር ነው የምንመኘው፣ አንድ ነገር ነው የምንለምነው። አንተ በእኛ ውስጥ ከብረህ፣ አንተ በእኛ ውስጥ ታይተህ እኛ እንድንሰወር በአንተ እንድንደበቅ፣ በእርግጥም ሁሉ ካንተ በአንተ ለአንተ ክብር የሆነ ጌታ ቤዛችን አለንታችን ሆይ ዛሬ ምንለምንህ የእውነተኞችን ባህሪ ገልጠ እንደምታስተምረን እኛም የትላንትናውን ነገር ትተን የጨለማ ቁራጭ አስወግደን ፍጹም ቅንነት በተሞላ እውነት በተሞላ ግብዝነት በሌለበት ማንነታችን በትክክል ያወቀን ራስ ወደንኮ ወደ አንተ እንድንጠጋ ሊረዳን የሚችል ጸጋ ሊያግዘን የሚችል መንፈስ አሁን እንድትሰጠን ባሪያዬ ይለምናል። አባት ወይ እለምናለሁ በልጅ በክርስቶስ ኢየሱስ በተባረከው ስም እኔና በፊት ያለው ጥቂት ልጆችን የእስራኤል ቅዱስ እግዚአብሔር አንተ በጥቂቶችን ዓለምን የሞላው
ትንሽ ብርሃን ናት የምታስፈልገው፣ ትንሽ እሳት ናት ብዙን ጫካ የምታቃጥለው። ጌታ ሆይ ጥቂት ነገር ብዙ ነገር ይሰራል። ጌታ አባታችን ሆይ የዓለምን ታላቅ ኃይልና ክብር ልታዋረድ የዓለምን ምናምንተን የመረጥከው እዚህ ቦታ ላይ የእስራኤል ቅዱስ እግዚአብሔር እውነትን የፈለጉ ጽድቅን የተጠሙ ለእውነት የሚጋደሉ ሴቶችና ወንዶች ልጆች ጥቂቶች አሉ። እንዲሁም ደግሞ እኔ እንደ ባሪያዬ ራሴን ላንተ ሰጣለሁ። አንደበትን ተጠቀም፣ ብልቶችን ሁሉ ተጠቀም። የምትናገረውን ሳትሳሳ ተናግረን ልንገረዝ ራሶቻችን አዘጋጅተን የመጣ ነው። ልንሰራ ተዘጋጅተን የመጣ ነው። አቤቱ አንተ ስትገድለን ሙተን ፍሬ ልናፈራ ዝግጁ ሁነን የመጣ ነው። አሁን የፈለከውን ሁሉ እንድትናገረን እንድታደርግን በኢየሱስ ስም ጸልየናል። በዚች እየጠፋች እየሰጠመች ባለች ዓለም እውነተኛ መልእክተኛ ሁነን እንድንወጣ አቤቱ ብልቶቻችን የጽድቅ የጦር ዕቃ አድርገን በፊትህ አሁን እናቀርባለን። በብልቶቻችን ተጠቀም። የፈቀዴ እውነት በሕይወታችን ይሁን። በቅርብም ነው በሩቁ ነው ይህን ድምፅ ለሚሰሙ ሁሉ የአባትነትህ የምህረት ብዛት የርራሄ ኃይል እንዲያገኛቸው ጸልያለሁ። ቅዱስ መንፈስ ይህን ቃል መስማት በጀመረው ጊዜ ልባቸውን ይንካ። የልባቸው አለት ይሰበር። የተሰወረ እውነት ይገለጥ። በክርስቶስ ኢየሱስ ያለው የተሰወረ የእውቀት መዝገብ ይገለጥ። አሁን በክርስቶስ ኢየሱስ ያለው መልካም ሐሳብ በሁሉ ውስጥ እንዲሰረጽ ጸልያለሁ። አመሰግናለሁ። ስም የተባረከ ይሁን። ያስተምሩ ዘንድ መልካምን መንፈስ ሰጣቸው ተብሎ እንደተጻፈ አስተምር ዘንድ መልካምን መንፈስ ስጠኝ። እናመሰግናለን። ክብር ላንተ ይሁን። ውድ በሆነው ልጅ በኢየሱስ ክርስቶስ በተቀባው ስም አሜን። ክብር ለጌታ ይሁን። ዛሬ የምናየው የታመነ መልእክተኛ ባህሪ። ልዩ ባህሪ አላቸው። በጣም የተለየ ባህሪያት አላቸው። ክብር ለጌታ ይሁን። ምሳሌ ምዕራፍ 25 ቁጥር 13 እንዲህ ይላል። እስቲ ባባም ምሳሌ 25 13 አንብበን ጀምራለን። በመከር ወራት የውርጭ ጠል ደስ እንደሚያሰኝ እንዲሁ የታመነ መልእክተኛ ለላኩት ነው። አሜን። ቤቶቹን ነፍስ ያሳርፋል። አሜን። በመከር ወራት ውርጭ ደስ እንደሚያሰኝ። ሃሌሉያ። እንዲሁም የታመነ መልእክተኛ ለላኩት ነው። የጌቶችን ነፍስ ያሳርፋል። ፕሬዝ ጋድ። የታመኑ መልእክተኛ ልዩ ባህሪ አንደኛ የላኪውን ልብ ያሳርፋል። በሚያድርገው ነገር ሁሉ የሰውን ልብ አይደለም የራሱን ልብ አይደለም የላኪውን ልብ ያሳርፋል። ያርፍባቸዋል። ላኪ ደስ ያሰኛል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ናምብ የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን ያጠናለፈ። የሚዘምተው ሁሉ ለጦር ያስከተተውን ደስ ሊያሰኝ ዘንድ ትዳር በሚመስል ነገር ራሱን ምን ያድርግ ነው አያጠላልፈ። ልብ አድርጉ እዚህ ጋር የታመነ መልእክተኛ ላኪውን ደስ ለማሰኘት ትዳር በሚመስል ነገር ራሱን አያጠላልፈ። ምን ማለት ነው? ትዳር አያስፈልገውም ያለ ነው አይደለም? ከተው አያገባም ያለ ነው አይደለም? ከተው ትዳር የሚለው ነገር ምንድን ነው? ትዳር የሚለው መግባትና መጋባት ሳይሆን ኑሮ ነው። የአንድ ሰው የኑሮ ዋናው ፓኬጅ ትዳር ይለዋል። ጌታ ኢየሱስ ክርስቶስ ያቺ በስጦታ ራሷን የገለጠችን ሴት ስለ እሷ ሲመሰክር ያላትን ሁሉ ትዳሯን ሁሉ እስኪ አሜን እናንተ ሁላችሁ ከትርፋችሁ ሰጥታችኋል ማድረግ እንደሚገባችሁ። እሷ ግን ትዳሯን ሁሉ ትዳር ማለት የኑሯን ፓኬጅ አሜን የኑሯን ፓኬጅ ሁሉ ያላትን ሁሉ ሰጠች። አሜን። የታመኑ መልእክተኛ ባህሪያቸው ምንድን ነው ብላችሁ ካላችሁ ላኪውን ያሳርፋል። በሚያድርጉት ነገር ሁሉ ጌታ ያርፋል። አሜን። ያርፋል ጌታ። እውነት እላለሁ በኑሯችሁ በእንቅስቃሴያችሁ በአገልግሎታችሁ ማንም አይደለም እረፍት የሚያገኘው ጌታ ነው። አሜን። ክብር ለጌታ ይሁን። ይሄ
የተላየ ባህሪያቸው። ሁለተኛ ከራስ ፍላጎት ይልቅ የላኪውን ፍላጎት ያስቀድማል። ከራስ ፍላጎት ይልቅ የላኪውን ፍላጎት ያስቀድማል። የላኪውን ፍላጎት ያስቀድማል ስንል የላኪውን ፍላጎት ያገኛል። አሜን አሜን። ያገኛል። ዋው ፕሬዝ ጋድ አሜን። ሃሌሉያ አሜን። ጥሩ ምስት የባሏን ነፍስ ደስ እንደምታሰኝ፣ የባሏን ልብ ደስ እንደምታሰኝ፣ ታማኝ መልእክተኛ የላኪውን ልብ ደስ ያሰኛል። ከራስ ፈቃድ ይልቅ የላኪውን ፈቃድ ያስቀድማል። የላኪውን ፍላጎት ያስቀድማል። ልክ እንደ ዳዊት ኃያላኖች ሁለተኛ ሳሙኤል ምዕራፍ 23 ቁጥር 13 እስከ 17 እናንብብና የዳዊት ኃያላኖች የሚባሉ ሰዎች አሉ። በጣም ትልቅ ትምህርት እንመራበታለን። ሁለተኛ ሳሙኤል 23 ቁጥር 13 እስከ 17 ባህሪያቸው ይሄ ነው የሚመስለው። እሺ ከሰላሳው ማለቆች ሶስቱ ወርደው በመከር ጊዜ ወደ ዳዊት ወደ አዶላም ዋሻ መጡ። ፍልስጤማውያንም ጭፍራ በራፋይም ሸለቆ ሰፍሮ ነበር። በዚያ ጊዜም ዳዊት በምሽጉ ውስጥ ነበረ። የፍልስጤማውያንም ጭፍራ በዚያ ጊዜ በቤተልሔም ነበረ። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ። ሶስቱም ኃያላን የፍልስጤማውያንን ሰራዊት ቀደው ሄዱ። በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ፣ ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም። ነገር ግን ለእግዚአብሔር አፍስሶ አቤቱ ይህንን አደርግ ዘንድ ከእኔ ይራቅ፣ ነፍሳቸው ደፍረው የሄዱ ሰዎች ደም አይደለምን ብሎ ይጠጣ ዘንድ አልወደደም። ሶስቱ ኃያላን ያደረጉት ይህ ነው። ልብ አድርጎ በደንብ በርጋችሁ ሰፋ ባሉና ላሳያቸው። አራት ካራክተር አራት ባህሪ ነው የምናየው። እነዚህ ሶስት ኃያላኖች የዳዊት ኃያላን የማን ኃያላን? እስኪ የክርስቶስ ኃያላን በሉ። እስኪ የክርስቶስ ኃያላን በሉ። ይኸው ብላችሁ የዳዊት ኃያላን። ቅድምም እንዳልኩ ብዙውን ጊዜ መጽሐፍ ቅዱስ ከአንድ ምሳሌ ተነስቶን እኛን ወደ ጌታም ያስጠጋል። ምሳሌ ወደ ጌታ ያስጠጋናል። እነዚህ የዳዊት ኃያላኖች የታመኑ መልእክተኛ ልዩ ካራክተር ለብሰዋል። ምንድን ነው ልዩ ካራክተራቸው? ዳዊት ጀግና ነው። ታውቃላችሁ፣ ዳዊት የጦር ሰው። ዳዊት ፍልስጤም የሚል ስም ሲሰማ የጀግንነት መንፈስ የሚነሳበት ሰው ነው። ግን አንድ ወጥ ላይ ተሸነፈና ወደ አዶላም ዋሻ ገባ። ዋሻ በገባ ጊዜ ዳዊት ከሕፃንነት ጀምሮ ጠጥቶ ያደጋት ምንጭ የቤተል ምንጭ ናት። ከልጅነት ጀምሮ የአባቶችን በግ ከመጠበቅ ጀምሮ ያችን ምንጭ ጠጥቶ አድጓል። ለዳዊት የቤተል ምንጭን ማጣት በጣም ከባድ ነገር ነው። ዳዊትን የፍልስጤም ሰራዊት ሶስት ዙር ከቦታል። ማምለጥ አይችልም፣ መውጣት አይችልም። የቤተል ምንጭ ተከባለች። ዳዊት በዋሻ ውስጥ ሆኖ ተማኘ። ከቤተል ምንጭ ማን ባጠጣን ብሎ ተማኘ። እነዚህ የዳዊት ኃያላኖች የት ነው ያለው? ውጭ ነው ያለው። ዳዊት ዋሻ ውስጥ ነው፣ እነሱ ውጭ ነው ያለው። ልብ አድርጎ ምን ተረዱ? የዳዊትን ምኞት ተረዱ። ሃሌሉያ። ዳዊት በዚህን ወቅት ፍልስጤም እንዲመታለት ሳይሆን ምኞቱ ምንጯን ሊጠጣ ነው። አራመን በሉልኝ። እኔ የሚደንቀኝ የዳዊትን ስሜት እንዴት ተረዱ ነው፣ ምኞትን እንዴት ተረዱ ነው። ከዳዊት ጋር አይደለም፣ በጎኑ አይደለም። እነሱ ዳዊት ለብቻ ነው ያለው። ዳዊት ተከቧል፣ እነሱ ለብቻ ናቸው። ግን ዳዊት ከቤተል ምንጭ ማን ባጠጣኝ ብሎ እንደተመኘ ምኞቱን አገኙት። ፕሬዝ ጋድ። አያችሁ፣ የታመነ መልእክተኛ የላኪውን ምኞት ያገኛል። አሁን የጌታ ምኞት ምንድን ነው? አሁን በዚህ ዘመን የእግዚአብሔር ፍላጎት ምንድን ነው? የእግዚአብሔር ፍላጎት እንደሚሉት ትሰቅላለህ፣ ትከብራለህ፣ እንዲህ ትሆናለህ ነው? ምን ይሁን? የጌታን ምኞት ጠንቅቆ ማወቅ። አንደኛ አራት ካራክተራቸው ላስ አንደኛ የንጉሱን ጥማት ጠንቅቀው የንጉሱን ጥማት ሊያረኩ በመጀመሪያ የወሰዱ ምንድን የንጉሱን ምኞት ነው ያዩት። እግዚአብሔርን ጥማት ለማርካት በመጀመሪያ ፍላጎቱ ምንድን ነው? እግዚአብሔር በዚህ ዘመን ከሳባ የሚፈልገው ምንድን ነው? እግዚአብሔር በዚህ ዘመን ከአይዳ የሚፈልገው ምንድን ነው? ምንድን ነው? ጌታ ኢየሱስ አሁን በዙፋን ላይ ተቀምጦ ከኤሊ ውስጥ የሚፈልገው ምንድን ነው?
ኤግላ ምንድን ነው የሚፈልገው? አሁን ጌታ ገብቷል ማርያም ምንድን ነው የሚፈልገው? እስቲ ምንድን ነው ይህን ያገኘው? እነ ጳውሎስ እያሳደደ ሊያጠፋው እየደሳለ በመንገድ ላይ ተገኝተው አይኑን አሳወረው። ከወደቀ በኋላ ጌታ ሆይ አድርግ ዘንድ የምትፈልገው ምንድን ነው? ምን ትፈልጋለህ? ፍላጎቱ ነው የሚፈልገው። አሁን ማን ጳውሎስ ምንድን ነው የምትፈልገው? አድርግ ዘንድ የምትፈልገው ምንድን ነው? አያችሁ፣ ፍላጎቱን ቢያገኝስ ምን ሊያደርገው? ምላሽ ሊሰጠው። ፕሬዝ ጋድ። የዳዊትን ምኞት ጠንቅቀው አወቁ። የዳዊትን ፍላጎት ጠንቅቀው የተረዱ ናቸው። አሁን ዳዊት ጠላት እንድመታለት አይደለም፣ ቅድሚያ ውሃ ነው የተጠሙ፣ ምኞት ውሃ። ይሄ ባህሪያቸው። የላኪውን ምኞት በጥንቃቄ የሚያውቁ ናቸው። ፍላጎት በጥንቃቄ የሚያውቁ ናቸው። ሃሌሉያ ሃሌሉያ። ከሰዎች መሀልም አለ፣ ይገርማቸዋል። ከአገልጋዮች መሀልም አለ፣ ይገርማቸዋል። እዚህ ከኛ እዚህ አካባቢ ካሉ አገልጋዮች መሀል እች ልጅ ፓስተር ጁሊያ የተለየ ባህሪ አላት። የተለየ ባህሪ ምን እንደሚያስፈልግ ምን እንደሚሆን ውስጥ ያለውን ማሸት ታውቃለች፣ እንዴት እንዳገኘች አለቀ። አሁን እናንተ ያለው ወተት አመጣቻ፣ ግን ውስጥ የሆነ ነገር ይፈልግ ነበር። ውሃ ስጠማ እኔ አልጠራትም፣ ራሷ ታውቃለች። እንዴት መታደል ነው ይላል ሁሌ። ባለቤቴ አታውቀውም። ይሄ በክፍል ልታውቀው ትችላለች። አንዳንዴ ባለቤቴ ምንድን ነው የምትለው? በቃ ጁላ ትምጣ ትላለች። ጁሊያ ትምጣ፣ እኔ ይሄን አልችልም ትላለች። ጁሊያ ትምጣልህ ትላለች። ሪቄ ሴድ ባለፈው 40 ቀናት ጾምና ጸሎት ራሴንም ትንሽ ጫካ ውስጥ ላይ ባልኩ ጊዜ የኔ ልጅ አለ እና ደውሎ እሷን የለመነ ጁሊያ አሁን ፍላጎቱ ምን እንደሆነ እኛ እናቅ፣ በፌቢም አታቅ፣ እባክሽ እንደው እነዚህ ጊዜያትን አብረሽ ብትሆኚ። አያችሁ፣ 40 ቀኑን ከኛው ጋር ነበረች። ሃሌሉያ። እኔ ከጌታ ጋር ነኝ። ተመቸኝ አልተመቸኝ አታውቅም። ትኋን የሚባል ነገር አታውቅም። በልቷት በልቷት ጨርሷት ሰውነቷ ተቆሳስሎ ታዲ ምን እንደውም በላልቶ ሰውነቴ እያሳክከኛል ስለ እኔ ያውቃለሁ። በቃ ትኋን በልቶሻል፣ የደመቋሸሽ ነው። ገብቷቸዋል። እያ በምን ሰዓት ምን እንደሆን ፍላጎትን የሚያውቅ ሰው አለ። ምኞታቸውን የሚያውቁ ሰዎች ከሰዎች መሀል አሉ። ተረዳቸዋል። አለ እኮ እነዚህ ሰዎች እንደዚህ ነበሩ። የዳዊትን ምኞት ያውቁ ነበር። ውሃ እንደተጠማ አወቁ። እሺ፣ ሁለተኛ ልዩ ካራክተራቸው ማወቅ ብቻ አለ። ማወቅ ብርቅ አይደለም። አሜን። ማወቅ ምን አይደለም? ብርቅ አይደለም። እናውቃለን። አንድ ነገር ላወቅነን እውቀት ለተረዳ ነው መረዳት እርምጃ መውሰድ ግላይ እንጂ ላወቁት እውነት ነፍሳቸውን የሚሰጡ ናቸው። ለገባቸው እውነት የምትፈተሹ እዚህ ጋር ነው። እግዚአብሔር አንድ ነገር ይገልጥላቸዋል። ጌታ አንድ ነገር ያሳውቃቸዋል። በዛ ነገር ላይ የምትወስዱት አክሽን ነው። ፕሬዝ ጋድ። ታማኝነታቸውን የሚያሳየው እዛ ጋር ነው። ዋጋ የሚያስከፍልም ቢሆን የምጠየቀው ዋጋም ቢሆን ለገባን እውነት ምላሽ መስጠት መቻል። አሜን። እነዚህ የዳዊት ኃያላኖች ሁለተኛ ካራክተራቸው ምንድን ነው? ለተረዱት እውነት ነፍሳቸውን የሚሰጡ ናቸው። ቁጥር 16 ላይ እንደዛ ነው አይደል የሚለው፣ የፍልስጤም ሰራዊትን ቀደው ሄዶ ይላል። ቀርባል። የፍልስጤም ሰራዊትን ቀደው ወርደው፣ እነዚህ ሰዎች እኮ ጀግናቸው አባታቸው ዳዊት ነበር። ዳዊት እኮ ተሸንፏል። አረ ኢየሱስ ጌታ ነው። አሜን። ዳዊት እኮ ተሸንፏል። እናንተ ሃሌሉያ። ዳዊት ተሸንፈው በፍልስጤም እጅ ወርቋል፣ ተከቧል። ግን ኃያላኖቹ ፍልስጤምን ቀደው ይላል። አሜን። የቀንድ ጥሰው ቀደው ለገባቸው እውነት በነፍሳቸው የሚደፍሩትን ትውልድ ይፈልጋል። አሜን ትላላችሁ። ለተረዱት እውነት ነፍሳቸውን የሚሰጡ ናቸው። የፍልስጤም ሰራዊት ቀደው ሄዱ ይላል። በበሩ ካለች ምንጭ ውሃ አመጡ። አያችሁ፣
ቀዶ ሄዱ። መቅደድ ራሱ ከባድ ነገር አሉ። ቀዶ ነው የሚለው፣ ሰብሮ ነው የሚለው። ኢየሱስ ጌታ ነው። አሜን። ሰብሮ ወረዱ። ሶስተኛ ባህሪያቸውስ በጊዜው ላኪው የሚፈልገውን የሚያመጡላቸው፣ ላኪው የሚፈልገውን በጊዜው የሚያቀርቡ ናቸው። ጌታ ኢየሱስ ያስተምር እንደዛ ነው አለ። ወንድም ርቦት እባክህ እርቦኛል ብሎ ብል ሂድና ታጠብ እሳት ሙቅ ብትል ምን ይጠቅማል? አይደለ? አሁን ወዲያው ፍላጎቱን ብትመልሰው ናጌ ያን አንተ የምትፈልገው ይደርሳል። ክብር ለጌታ ይሁን። የታመኑት መልእክተኞችን የለየው በዚህ ጋር ነው። ሃሌሉያ አሜን። ሃሌሉያ አሜን። እግዚአብሔር ይመስገን አሜን። ይሄ አለ መንፈሱ በውስጣችሁ። እግዚአብሔርን ስለናንተ አመሰግናለሁ። በጥቂት ጊዜ ውስጥ ብዙ ነገር የታዘብኩ ስላለው በጊዜው ላኪው የሚፈልገውን የሚያመጡ ናቸው። ሃሌሉያ አሜን። አራተኛ መልካም ምላሽ መስጠት የሚችሉ፣ መልካም ምላሽ መስጠት የሚችሉ ምላሽ ሰጡ ለዳዊት። ክብር ለጌታ ይሁን። በቃ ይሄን ውሃ አልጠጣም አለ፣ ተገረመ። አልጠጣም ይሄ በነፍሳቸው ደፍሮ ያመጡ ሰዎች ነፍስ አይደለም እኔ እኔ አልጠጣም ብለው መሬት ውስጥ አብስሰው እግዚአብሔርን አመሰገን ይላል። አሜን። መልካም ምላሽ የሚያመጡ እርግቦች ናቸው። በኖህ ወደ ሞህ መርከብ ልውሰድና ቦቶ በኖህ የተላከችን እርግብ ይመስላል ነው። የጥፋት ውሃ ምድር ላይ እንደጠፋ አይተው በመጀመሪያ የላከው ቁራ ነበር። ቁራን ላከ። ቁራ ሲዞር ሲዞር ምድር ሁሉ በጥንብ ተሞልታለች። እዛ ጋ ሜሬሳ፣ እዛ ጋ ሜሬሳ ሳይሆን ጥንቡ ላይ እዛ ቀረ። ጥንብ ዋጠው። ሃሌሉያ። እዛ ጋ ጥንብ ሲያነሳ፣ እዛ ጋ ጥንብ ሲያነሳ፣ እዛ ጋ ጥንብ የነጩን ሲያነሳ፣ የጥቁር ሲያነሳ፣ ቁራው በዛ ቀረ። አሁን በምድራችን ላይ የሆነው እንደዛ ነው። እግዚአብሔር የተቸገረው እንደዛ ነው። እግዚአብሔር ጸጋን ይሰጣል። ቅባት ቅድም እንዳላቸው ገና እግዚአብሔር ቅባት ስሳት ሃሌሉያ ማለት ስጀምር፣ አንድ አጋንንት ማውጣት ስጀምር፣ አንድ የመተንበይ ስጀምር፣ በዛም በዛም ብለው አንዳንዱ በዛም በዛም ዋሽቶ ምን ብሎ ደርበው እግራቸውን ከዚህ ሀገር ያወጣል። አንዳንዱ ደግሞ አያቱን አገብቶ አያቱን አገብቶ በቃ ሶስት አራት አምስት አገብታ ወይም የሞትባት የፈታችን አሮጌት ከአሜሪካን ያገኛል። በቃ ያገባል፣ ይሄዳል። በዛው ቀረ። አገር የት እንደሆነ ረሰ። እዛ ሱቅ ጠባቂ አርጋጎች ታርጋለች። እኔ አንዱ ሱቅ ጠባቂ ገስጨ ከሱቅ አስወጥቻ፣ እውነትን እምላችሁ ግሩም ታደሰ የሚባለው ልጅ ታውቃላችሁ? ገና ወጣት ግሩም ታደሰ፣ በጣም ዘማሪ ግሩም ታደሰ፣ እነ ዳንኤል አምደ ጓደኛ። መድኃኒቴ ብዙ ብዙ ነው ለእኔ ያረገው ያረገው። በጣም ነው የምወደው። እዛ ምስራቅን በማገለግልበት ጊዜ ማቆልጅ አሁን አንድ ካሴት አወጣ። እዚህ አዲስ አበባ መጣ። አያቱ አገኘችው አገኘችው፣ ወዲያ አገባ። አሜሪካን ሄደ። ሱቅ ጠባቂ አድርጋ ቁጭ። የምን አገልግሎት? ስንት ዘመን ሱቅ ጠባቂ ነው። ጠፋ። በኋላ አውቆ ስለነበር አድረሱን አግኝቼ ጻፍኩለት። ልጄ ሱቁን ትተህ አገልግለህ ብትሞት ይሻላል። ሃሌሉያ። እውነትን እምላችሁ አያቱ የምትሆኑን ነው ያገባው። ኢየሱስ ጌታ ነው። ኧረ ይሄን ጫዳስ እንለዋለን። እውነትን እምላችሁ በትውልድ ላይ አይሰራም። ቀሩ፣ በቃ ቀሩ። እዛ እዛ ሄዱ። አሜሪካን ጥንብ ብዙ ነው። ስንቶቹ ዘምሮ ወጥቷል፣ ስንቶቹ ታንብይ ወጥቷል። ጥንብ እዛ ብዙ ስለሆነ እዛም ሲሄዱ እዛ ሲሄዱ ሲያትል ሲገቡ ዲሲ ሲገቡ ምን ሲገቡ ምን ሲገቡ ጥንብ ሲያነሱ በቃ ቀሩ። እዛ ኢትዮጵያ የት እንዳለች አያውቁ። እኔ ግን ኢትዮጵያን አሜሪካን አድርጋለሁ። ያው እግዚአብሔር ምስክሬ ነው። እግዚአብሔር ያድርጋል፣ እንታመናለን። ለካ አገልግሎት የነበረው ጥንብ ጋር እስክደርሱ ነው። ታማኝነቱ ጥንቡ ጋር እስክደርስ ነው። ቁራ ጥንባንች ቀረ፣ ከመርከብ ወጣ፣ በዛው ቀረ። ኖ ቢጠብቅ ቢጠብቅ የት አለ? የለም። በመልከመጃ ወጥቶ ሸኝተው የለም። የኢትዮጵያ ቤተ ክርስቲያን ስንቱን ሸኝታ አጣች። ተመልሰው እንኳን አልደገፋት። ከእነሱ ይልቅ የወጡት ዲያስፖራ ተብሎ እንኳን ተቋቁሞ በብራቸው ሀገራቸው ያገለግሏል።
ሌላ ሀገር ላይ ነው። እኔ ማውቃቸው እጄ ጫንኩባቸው ብዙዎች ናቸው። ጌታ ፍት ነው መናገራቸው። እጄ ጫንኩባቸው ድሬ ሲያለቅሱ እጅ ስጭን ስመክር ድሬ በትዳር ይወጡ እንዴ በቃ በትዳር ይወጡ ብዙ ናቸው። ከወጡ በኋላ ኢትዮጵያ ውስጥ ያለው አገልግሎት ኢትዮጵያ የት ጋር ናት ብሎ ማለት ጥንባንቾች ናቸው። ቁራ እኛ ግን እርግቦች ነን። እኔ እርግብ ነኝ ባለው እስቲ አዎ እኔ ታመንኩ ነኝ ባለው እስቲ ከዛ በኋላ ነው ተስፋ አልቆርጥም። እርግብን አነሳና ለቀቀ ሄደች። ስትዙር አገሩ ጥንብ ብቻ ነው። እግሯን የምታሳረፍበት አጣች። ጥንብ ውስጥ እግሯን አትከትም። አሜን አትከትም። እግሯን የምታሳርፍበት ስታጣ ተመልሳ መጣች። እጁን ዘርግቶ ተቀበለ። የታመኑ መልእክተኛ ባገኙበት ስፍራ ሁሉ እግራቸው ዘው አይገቡም። አሜን። ያው ህያው እግዚአብሔር ምስክሬ ነው። መንፈስ ይመጣብሃል። ከዚህ በኋላ ወርቅ ቢያዘም እግርህን አትከትም። አሜን። አትስከብም። አሸተን ነው የምታቀም። አቅጣጫ የሚያሳየን ጠፍተን የጠፋን አሁን ገብቶናል። አሜን። እርግቧ ዞረች ይላል። ዓለምን ዞረች። አያችሁ፣ ዙራ ዓለሙሉ ጥንብ ውስጥ እግሯን ማስገባት አልፈለገችም። አላሰረፈችም። ቀጥ ብላ ተመልሳ ወደ መርከብ መጣ። ጌታ ሲልካቸው ሂዶ በዛ የሚጠፉ ሳይሆን ተመልሶ ወደ ጌታ የሚመጡ ታሊካ ሂዶ ጥንብ አይተው የሚባሉ ሳይሆን ምስጋና ይዞ የሚመጡ ምስጋና ይዞ የሚመጡ ክብር ይዞ የሚመጡ ትውልድ ይዞ የሚመጡ ሃሌሉያ። ኧረ አሜን በሉልኝ። እንዲህ አይነት ትውልድ የእርግቧ ትውልድ። ሁለተኛ 7 ቀን ከቆየ በኋላ እንደገና መርከቧን ከፍቶ ለቀቃት። ስትዞር ምድር ደርቆ አዝርት በምድር ላይ በቅሎ አየች። ከዛ በኋላ የወይራ ቅጠር አሁንም በአፏ አሁንም ሁለተኛ ላይ መሬት ተፈጥራለች ብላ አልቀረችም። ታሊኮ በዛ አይጠፉም። ሄዶ በዛ አይጠፉም። ጥንብ አይውጣቸውም። የዚህ ዓለም ታድላ አያሰምጣቸው። ክብራም ያመጣሉ እንጂ አራመን በሉልኝ። እሱ ትውልድ ነው ጌታ እያስነሳ ያለው። እውነትን እምላችሁ በየጓዳ እያነቃቀ ነው ያለው፣ እየቆፈረ ነው ያለው፣ እየሰራ ነው ያለው፣ በቅናት የሞላ ነው ያለው። ሁለተኛ ጊዜ የወይራ ቅጠል በአፏ ይዛ መጣች። የምስራች የሚያመጡ ታልኮ ሄዶ የምስራች የሚያመጡ ትውልድ የወይራ ቅጠል ይዛ መጣች። ያንን ነው ተረዳ። ኦ ውሃ እንደጠፋ ምድር እንደደረቀ ምድር አዝርት እንዳበቀለች አዲስ ምድር እንደተፈጠረች አወቀና የመርከቡን ደጅ ከፈተ። ሃሌሉያ ሃሌሉያ። እንዲህ አይነት ትውልድ ነው እግዚአብሔር የፈለገ ያለው፣ በዛው የሚጠፋ ሳይሆን። ክብር ለጌታ ይሁን። ሃሌሉያ። የታመነ መልእክተኛ ባገኘ ስፍራው እግሩን አይከትም። እንደ ቁራ እንደ እርግብ ይመለሳል። ኢየሱስ ጌታ ነው። ለዛሬ ይበቃል። አሁን ጸልይ የሚል መንፈስ ነው ያለው። ለዛሬ ይበቃል። አዎ እንዲህ የጠፈተች አጭር። በሚቀጥለው ደግሞ እንዲህ ብለን እንጀምራለን። ላኪውን ጠንቅቀው ያውቃል፣ ጌታን ከማወቅ ይነሳል። ኧረ አሜን በሉ እስኪ። አሜን። ክብር ለጌታ ይሁን። አዎ እንደዚህ ናቸው። እግዚአብሔር ያስነሳ ያለው ይሄን ትውልድ ነው። ዋው። ጸልይ እስቲ ሁላችን ጸልያለን። አንተ ሄድ በቃ ቀጥል፣ ስራዬን ቀጥል። እንጸልይ እስኪ እንጸልይ። ዋው ሃሌሉያ። ጸልያለን። አጭር ከጸለንን በኋላ ወደ ጉባኤ እንገባለን። ይህን መንፈስ እንረጫለን። ምክንያቱም ከጉባኤ ስትቀላቀሉ በእናንተ ያለው የተቀበላችሁ በሁሉ ላይ ይሄዳል። ክብር ለእግዚአብሔር ይሁን። እግዚአብሔር የሚፈልገው ይሄ ነው ልጆቼ። ከእግዚአብሔር ለዚህ ነው የሚፈልጋችሁ። ሃሌሉያ። ይህ ለዚህ ነው የሚፈልጋችሁ። አሁን እግዚአብሔር የሚጠይቀው መሰጠታችሁ እንጂ ራሳችሁ መሰጠታችሁ እንጂ አቅማችሁን አይደለም፣ ጉልበታችሁ አይደለም፣ የታመነ መሆናችሁ ነው። ዋው ዣላዳባዶና ማሳፋጃና ማራዲያ። አዎ ሃሌሉያ ሃሌሉያ። የላኪውን ልብ የምታሰርፉ አዎ፣ ከራሳችሁ ፍላጎት ይልቅ የጌታችሁን ፍላጎት የምታስቀድሙ ሃሌሉያ። እንደ ዳዊት አያላኖች የጌታ ፈቃድ ምንድን ነው? አሁን ምንድን ነው የሚፈልገው? ውስጡ ምንድን ነው? ረሃቡ ራባችሁ፣ ጩኸቱ ጩኸታችሁ፣ ንጉሥ ይጠማል ጥማቱ ጥማታችሁ እንድትሆኑ እሻለሁ።
ይሄን እግዚአብሔር ያድርጋል። አሜን። እግዚአብሔር ይሄን ያድርጋል። እርግቧ ትውልድ መልካም ምላሽ ያላችሁ አራመን በሉልኝ። እግዚአብሔር ሌሊት ዛሬ ከእናንተ ጋር ጊዜ እንዳለኝ አውቄ ሌሊት መንጊያ ስጸልይ ይሄን የተናገረኝ እርግቧ ትውልድ ገና በሰፊ ሰብካለሁ ባህሪዋን እርግቧ ትውልድ ኢየሱስ ክርስቶስ ጌታ ነው። ታልካ በዛ ማጥቀር ጥንቡስ እግሯን ማጥቀት ሁሉም ባረፈበት ማታርፍ እግሯን ምትጠብቅ ሃሌሉያ እግሯን የምትጠብቅ አካይዳን ምትጠብቅ አና ኢየሱስ ጌታ ነው። ሃሌሉያ የምስራች ካልሆነ ምንም አይነት ካንቱ ነገር ይዘማት ማጣ ይመጣ አዲስ ተስፋ ምተመጣ አዲስ ተስፋ ያላቸው አዲስ ነገር ይዞም ይመጡ ዱለት ነው የሚባሉ ዱለት ነው ማይሉ ካንቱ ነገር ውስጥ ያልገቡ አውነትን የሚናገሩ ለእውነት የቆሙ ትውልድ አሁን በቅብቅ ያለ ነው እያየው ነኝ። እግዚአብሔር ምስክሬ ነው። ጌታ አለ እያየው ነው። ጥርቅን የሚያበቅሉ እውነት ነምራቸው እያየው ማጃ ያ ነው ሳፋጃ ራዲያ ሌዳ ሶፓ ጆና ሬዲያ ይባ ሎዶ ሶፖ ጆና ማትራ አላዲያ ማጀና ሮሶኮ ጆና ሬዲያ ሶፓ ጆና ላዲያ ቱራ ሲባ ሌዳ ይባ ሮዶ ሶፖ ጆና ሃሌሉያ ሃሌሉያ። እንደ ልማዳችን ጸሎት ጸልዬ ነው ለጉባኤ የሚገባው ከእግሊ ጋር ነው። ከዛም ከእግሊ ጋር እንዲ አመስክነን አጭራጭራጭራ አመስክነን ነው የሚገባው። እግዚአብሔር የሰጠንን መንፈስ አንጥልም። ኢየሱስ ጌታ ነው። እርግቧ ትውልድ እርግቧ ትውልድ ሃሌሉያ ሃሌሉያ። በሕይወት የተሞላ በእውነት የተሞላ በቅንነት የተሞላ የምስራች የሚያመጣ የጌታን ልብ የሚያውቅ መንፈሱን የሚረዳ ዋው አመሰግናለሁ አመሰግናለሁ። ኢየሱስ አሜን። ታውቁ ቢካስ ለዘብ ከተመስክሩስ በጣም ይገርመኛል። ሃሌሉያ። መንፈስ ቅዱስ እኮ
አምላክ ነው። አሜን። አንድ ቀን ስራው ሲከራከር አይታወቅም። ሁሌ ስራው ክርስቶስን መግለጥ ነው። ዳኒ ባራባሳ እንዲያለ ኢየሱስ ይናገር ስለ ሰው ሃሌሉያ። እኔ ጋለው እሱ ይመጣል አለ ሃሌሉያ። እሱ ስለ ራሱ አያወራም። ራሳካቶ እሱ ለኔ ካን ይመስል ይነግራቸዋል አለ ሃሌሉያ። መንፈስ ቅዱስ ትሁን ነው። መንፈስ ቅዱስ ታማኝ ነው። ሲላ ባራባያስ አንድ ቀን ስራው ሰማቶ አቅም ተከራክሮ አቅም ሁሉ ጊዜ ክርስቶስን በእኛው ላይ ይገልጣል። ሲላ ዳና ማለት ነው ባራባያስ እግዚአብሔር መንፈስ ተጽዕኖ በላያችን ላይ ስለራስ የማይከራከር መንፈስ ክርስቶስ እንደበቀል የሚሰጣ መንፈስ የታማኝነት መንፈስ አባ ያገኛል። ባክ አሜን። ሃሌሉያ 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 ናመስግን ለማዳችን ክብር ለጌታችን። ሃሌሉያ አሜን። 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 Amen. Amen.
Yes. Amen. Yes. Amen. Yes. Yes. Amen. Amen. Yes. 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 Amen. Amen. Yes. Amen.
በክርስቶስ የተሰራላችሁ ሳይገባቸው አባት እግዚአብሔር ጉልጫ ሆኖ ተቀመጠ። በኢየሱስ ክርስቶስ ስም ይብራሃል ይብራላችሁ። አሜን። በኢየሱስ ክርስቶስ አስገስተናል አንተ ክብርበት በኢየሱስ ስም አሜን ክብር ለጌታ